ይስማል ብዬ ተስፋ አደርጋለሁ ተመልካቾቻችን ይስማል ድምጽ እስቲ ይስማል አይስማም እንደሆን ጥቆማ ሰጡን ዛሬ ካንድ እንግዳ ጋር ነው የመጣሁት ከፖለቲካው ጣ ያለ ነው የው የቤተ ክርስቲያን ፖለቲካ በሉት የቤተ ክርስቲያን ፖለቲካ በሉ ይስማል ድምጽ ይስማል መቼም ስለነዚህ ጉዶች ሳትሰሙት ቀሩም እስከዛሬ ጾም አይከለከለም ይስማል ድምጽ ይስማል ኦኬ ይስማል ይያላችሁ ነው እኔ አው ከተሰማችሁ መቀጠል ይቻላል ዛሬ ምናወራው ስለነዚህ ስለ ሐሰተኛ ነቢያት ገመና ነው ምናወራው በተለይ ያመጡት ያደረሱ ያሉት ጫና ይሄ ነው የሚባል አይደለም በዚህ ነገር ላይ እጅግ ቀረቤታ ያለው ከነሱም ጋር አብሮ የነበረ ወዳጃችን ጋር ስልክ ደውላለሁ ከዛ በኋላ ከሱ ጋር ነው የምንወያየው አብታሙ ይባላል አሚን ያብስራ ይባላል ከሱ ጋር ትንሽ ቆይታ እናረጋለን እየደወልኩ ነው ተመልካቾቻችን ኢትዮጵያ አዲስ አበባ ነው የሚኖረው ራሱን በደንብ ያስተዋውቃል ብዬ ተስፋ አድርጋለሁ ድምጽ የማይሰማ ከሆነ ግን ትነግሩኛላችሁ ከዛ ሼር ያረጋችሁ እንድትጠባበቁ ነው እንትን ምለው እየጠራ ነው እንግዲህ ኔትወርክ ሊሆን ይችላል ወይ ደግሞ ሄሎ ጤና ይስጥልን ሄሎ አንድ ኦኬ እሺ ወዳጃችን እስኪዘገጃጅ ድረስ አንዳንድ ሀሳቦችን የተለዋወጥን እንጠብቃለን። በጣም የሚገርመው ይሄ ኮሮና ከመጣ በኋላ አንዱ ውልቅልቁ የወጣው ነቢያት ነን እያሉ ስነግዱ የነበሩ ሰዎች ናቸው። ውልቅልቃቸው ነው የወጣው። ሁሉም አንዳንዶቹ በማርች ይጠፋል አሉ ሳይጠፋ ቀረ። ከዛ በኋላ አንድ ወር አራዘሙ። ቶሎ መድኃኒት ይገኛል እና አሜሪካን ስላሉበት እና እስራኤል ዓለም ሁሉ ስለተያዘ በዚህ በሽታ ቶሎ ይገኛል በሚል ግምት ይሄ ከጀርባዬ ከምታዩት ወፈር ካለ አንዱ ይዲዲያ የሚባል እሱ ደግሞ አሁን ባለፈው ከትላንት ወዲያ ባለፈው ኤፕሪል ላይ ያልቃል ወደ መጨረሻው አለ ትልልቅ ዜናዎች ይሰማሉ 90 ምናምን 80 ምናምን ነገራት ይቆጣጠሩታል ከኮሮና ነፃ የሆነች ዓለም ትኖራለች ብሎ እሱም ትንቢት ተናገረ ሳይሆን ቀረ እቺ ጥግ ላይ የምታዩት ብርቱካን የምትባል ደግሞ የፍሩት ነቢ ነው የምትባለው እሷም ደግሞ ምን ብላ ነበረ እንትን ብላ ነበረ እሷ ኮሮና ይገባን ብላ ነበር ገባ ከዛ በኋላ ገባ ተባልና ቀርባ እኔ ሴት ስለሆንኩኝ ልታበረታቱኝ ሲገባ አለች ከዛ ግን ሞት የሌለው እኔ ስለጸለይኩ ነው አለች ከዛ ሞትም መጣ ፈጣጣ ናቸው ከስር የምታዩት ከስር ያደረኩት እሱን እየተቀበረ ስለሆነ ነው ከስር የምታዩት እስራኤል ዳንሳ ይባላል እንደዚህ እስራኤል ዳንሳ ይባል ደግሞ አለ እሱ ዱቄት ነው እጄ ላይ ውሃ ነበር ዱቄት አርጌት አልኩት አለ እሱም እንግዲህ አልሆነም እኔ ሰውዬ ይዲዲያ ከትላንት ወዲያ መጥቶ ደግሞ ይቅርታ ጠይቆ ነበረ በዋናው ገጹ ይቅርታ ጠየቀና ወቀሱት መሰለኝ
ይቅርታ መጠየቅ አያስፈልግም የባሰ ልታስበላን ነው እንደተባለ ከዛ ፔጁ ሃክ ተደርጓል ለመንግስትም ማሳወቅ ያለው አለ ፔጁ ሃክ አልተደረገም አዲስ ፔጅ ከፍቶ ያስተዋወቀ ነው ሃክ አልተደረገም ይቅርታ ጠይቆ ነበር መጠየቅ ትክክል አይደለም የሚሉ ጫናዎች መጡ ይቅርታ አልጠየቅኩም በኔ ስም የተጻፈ ነው አለ ለነገሩ ቢጠይቅም ተዋርዷል ባይጠይቅም ተዋርዷል እንደውም ትንሽ ቢጠይቅ ይሻል ነበር ቢጠይቅ ይሻል ነበር ያን አላደረገም ሌላው የሚገርመኝ በጣም እስካሁን የሚያምኗቸው ሰዎች መኖራቸው እነዚህን ሰዎች አምኖ የሚከተሉ ሰዎች እስካሁን አሉ እስካሁን ሰው አላቸው እስካሁን ተከታይ አላቸው እንደዚህም እየዋሹ እንደዚህም እያጭበረበሩ ተከታይ አላቸው የምታይ በአደባባይ እየተነገረ በአደባባይ እየተገለጠ ውሸት እንዴ አንድን ሐሰተኛ ነቢይ እንደ መጽሐፍ ቅዱስ ማወቅም እንኳን አያስፈልግም ለዚህ እስራኤል ዳንሳና ይዲዲያ የፍርድ ቤት በፍርድ ቤት ትእዛዝ አካውንታቸው እንደተዘጋ ሰምተናል እስራኤል አይ ቲንክ እየተፈለገም ጭምር ነው አባትና ልጅ ነን ባባላሉ ቀለበት ስለዋወጡ አይተናል ተቃቅፈው ሲራመዱ አይተናል ለኢትዮጵያዊ ባህልም አይደለም ነገር ግን በህግ የተፈለገ ነው እስራኤል የሚባል ነገር አቃለው ሰምቻለሁ እነቱን ውሸት ለማጣራት የሞከርኩ ነው እነቱን ውሸት አይታወቅም ነገር ግን በእጃቸው እነዚህ ሰዎች ገንዘብ ብቻ ሳይሆን የሰው ህይወት እንደጠፋ ይነገራል በጣም ከዛ የወጡ ሰዎች የሚያወሩት ነገር በጣም አስደንጋጭ ነው በመንፈሳዊነት የምታለፍ ሳይሆን በደረቅ ወንጀል መጠየቅ ያለባቸው ናቸው በሂደት እነዚህ ሰዎች ናቸው እንግዲህ አንዱ ካለፈው ስርዓት የወረስነው ነፃነት በነፃነት ስም ብልሽትሽቱ የወጣው የነዚህ መምጣት ነው እነዚህ ሁሉ ደግሞ የዞረ ቀለም ዘይት የሚደፋ አንድ ትልቅ ሰው አለ በእድሜ ትልቅ የሆነ ሰው አለ በሊና ይባላል ቄስ የሚለውን ለመጠቀም ድፍረቱ የለኝም በሊና ይባላሉ ይቅርታ ስለ አንቱ ስላ የተገኘው ሁሉ መቀባት ነው ቀባልን ከተባለ መቀባት ነው ዘይት እስኪ ወደ ድረስ በእነዚህ ወንበዴዎች ሁሉ አናት ላይ ስንት ዘይት እንደፈሰሰኛ ለምንናቀ ስንት ዘይት ያፈሰሱ ለዚህ እንዳበቁኛ ለምንናቀ እነሱን ከጀርባ መጠቀሚያ አድርገው ነው የተፈጨረጨሩለት ዛሬ ለምን አነሳ ካላችሁኝ ተደብቀው ከነበሩበት አሁን እንደገና ብቅብቅ ማለት ጀምሯል በተለይ ይሄኛው ብር ላኩልኝ ማለት ጀምሯል አንድ እናት ምትባል እዚህ ሀገር አለችው እናቴ ይላል ሌሎቹ ውሽማም ይላሉ አይታወቅም ምን እንደሆነ አናቀ ሚዲያ ላይ የሚወራው ብዙ ነው ማሚ ይላል ዳዲ ይላል ዳዲ ማሚ ምን እንደሆነ አላቅም እኔ ውሽማም ምን እንደሆነ አላቅም ስባል ግን እሰማለሁ አይ ዶንት ኖ ትክክል ይሁን ውሸት አላቅም አስተቃቀፋቸው አጨባበጣቸው እንትመሲያቸው ትንሽ ያስጠላል እንግዳይ የመጣ ነው ትንሽ ታገሱ ያው ኔትወርክ ያስቸገረው ስለሆነ ነው አሁን ወደ ተሻለ ስፍራ እየሄደ ነው ሲመጣ እሱ ደግሞ ከኛ እንደኛ በወሬ በስማ ባለው አይደለም የሚሰማው እነሱ ጋር የነበረ ከነሱ ጋር የታገለ ያመናቸው አላ ውስጡ ላይ ተው የተመለሰ ነው እነዚህ ሰዎች ዘይት ሽጠዋል ቲሸርት ሽጠዋል አሜሪካን ሳይቀር ከዚህ ውስጥ አሜሪካን ያልመጣ ማለት ነው ይዲያ መሰለኝ ያልመጣው አውሮፓ እነዚህም አውሮፓ ያለው ሄደው እንግሊዝ ሄደው ኤርትራውያን ኢትዮጵያውያን ነው ታርጌት የሚያደርጉት በተለይ ደግሞ እህቶቻችንን ችግር ያለባቸውን የቤተሰብ ችግር ያለባቸውን የጤና ችግር ያለባቸውን ሀንት ያደርጋሉ በጣም በበግ ለምድ የተገለጡ ተኩላዎች ናቸው እነዚህን መቃወም እነዚህን መታገል እንደ ዜግነት ግዴታ ያለ ከፖለቲካ በላይ እነዚህ ደግሞ ሰርስረው ትውልድ የሚበሉ ናቸው ሰው በሃይማኖት እንኳን እንዳይኖር በሃይማኖት እንኳን ይቅርታ በሃይማኖት በፖለቲካም ተበድለን ላለፉት 7 አመታት በፖለቲካም በሃይማኖትም ጭምር ነው የተበደልነው በሁሉ ነው የተበደልነው ከመጣው መንግስት ጋር የሚለሳለሱ እንግዳችን መጥቷል ሄሎ ጤና ይስጥልኝ ሄሎ
Hello? Hello? ይሰማል ያብሰራ? ሰላም ነው? ሰላም እግዚአብሔር ይመስገን። እንዴት ነህ ያብሰራ? እግዚአብሔር ተመሰገነ ይሁን። እስቲ ራስህን ለተመልካቾች አስተዋውቅ፣ በዛውም ሰላም በላቸው የመሃል ሜዳ ቤተሰቦችን። ውድ የመሃል ቤተሰብ ተመልካቾቻችን እንደምን ሰነበታችሁ? ወንድም ያብሰራ እባላለሁ። ከኢትዮጵያ ነው የምደውልላችሁ። ሰላም ናችሁ? ሰላማችሁ ይብዛልን። እንዴት ናችሁ? ልን በጣም ነው የምወዳችሁ። ያላችሁን ሀሳብ የብዙዎቻችሁን በጣም እደግፋለሁ። በዚህ እንድትቀጥሉ በጣም አበረታታችኋለሁኝ። እሺ ያብስራ፣ አመሰግናለሁ በጣም ጊዜህን ሰውተህ። ቀላልም አይደለም በኢትዮጵያ ኔትወርክ ለመደወልም ለመደዋወልም በጣም አስቸጋሪ ነው። ወደ መሃል ሜዳ ስለመጣህ በድጋሚ በተመልካቾቼ ስም አመሰግናለሁ። ያብስራ፣ የመጀመሪያ ጥያቄ እንደሆነ ከነዚህ ነቢያት ጋር በተለይ ከእስራኤል ዳንሳ ጋር እንዴት ነው የተዋወቃችሁት? ምን ነበረ መጀመሪያ ከእሱ ጋር ያቀራረበ? ከእስራኤል ዳንሳ ጋር 2009 ዓመተ ምህረት ይመስለኛል እና በአንድ አጋጣሚ ነበረ ወደ እሱ ቤተክርስቲያን ለመሄድ፣ ያው ቤተክርስቲያን ማለት አይቻልም፣ ወደ እሱ ማጭበርበሪያ አጀንዳ ለመሄድ የቻልኩት እና በሰዓቱ የሚሰሩ ስራዎች መጽሐፍ ቅዱስን ያማከሉ እና ስለ በመጽሐፍ ቅዱስ የሚሰሩ ነገር ግን ውስጣቸው ተኩላ ያለበት አሰራር ነበር። ከዛ በኋላ ምንድን ነው ያደረግኩት? እኔ በበኩሌ ነገሮችን በጣም በብዙ ሂደት ካጠናሁ በኋላ ይሄ ነገር ትክክለኛ የእግዚአብሔር አሰራር እንደሌለበት እና ሰዎች እንዳይሸወዱ የበኩልን ጥረት በማድረግ ነበር የቆየሁት። ምንድን ነው የሳበህ መጀመሪያ? አንተ እሱ ጋር ከመሄድ በፊት የምን ቤተክርስቲያን አባልነት የት ነበረ? እኔ አባልነቴ በቃል እና በመሰረተ ክርስቶስ ደረጃ ነው ያደግኩት። የክርስቲያን ቤተሰብ ልጅ ነኝ። እናቴ ቤተክርስቲያን ውስጥ በዘማሪነት፣ አባቴም በቤተክርስቲያን ሽማግሌ ያገለግል ነበር እና ከዛ ከእንደዚህ አይነት ፋሚሊ ነው የወጣሁት እና እኔን በተለይ ብዙም ልሸውደን አልቻለም። ምክንያቱም እንደዚህ አይነት ሲስቴም እኔን አልወሰደኝም፣ በዛ ሲስቴምም አልተወሰድኩም። ከዚህም የተነሳ ነው ዛሬ ለብዙሀኑ ይህን ነገር ፊት ለፊት እየተጋፈጥኩም ያለበት ምክንያት ይሄ ነው። እኔ ይህን ጥያቄ ለመጠየቅ ያነሳሳኝ ያብስራ፣ አንተ ባክግራውንድ ጥሩ ስለነበረ ውስጥ ገብተህ ያለውን ችግር አይተህ ለመመለስ ችለሃል። ሌሎች ግን በዛ ደረጃ መረዳት የማይችሉ ብዙ አሉና አንተን በዚህን ያክል በተሻለ ቤተሰብ ያደግ በጥሩ አስተምሮ አለ ተብሎ በሚገመት ቤተ እምነት ያደግ ሆነ ሳለ ችግሩን እስከምታይ ድረስ የሳበ አንድ ሳቢ ነገር ምን ነበር? እሱን በጣም ነው ማወቅ የፈልገው። ምንድን ነው የምስበው እነሱ ጋር እንድትሄድ ያደረገው? መጀመሪያውኑ ለማጣራት ነው የሄድከው ወይስ የእውነት መስሎ ነው የሄድከው? ለማጣራት እንኳን አልነበረም መካሄዴ እና ልክ በመጀመሪያ ቀን ምን ነበረ ውስጥ ሳልገባ በፊት ውጭን ያየሁትን ነገር ነው። እስራኤል ዳንሳ በጉባኤ ፊት ውስጥ የሰዎችን ስም ይጠራል፣ ከየት እንደመጡ ይጠራል፣ ስልክ ቁጥራቸውን ይጠራል። ምክንያቱም ይሄ ነገር ከእግዚአብሔር ለሰዎች ምስጢራትን እንደሚገልጥ እኔ ስለማውቅ፣ ስለዚህ ይህ ሰው ትክክለኛ ከእግዚአብሔር ተገልጦለት የምናገር ሰው እና ከእግዚአብሔር ተገልጦለት ይህን ነገር በእግዚአብሔር መንፈስ የሚያደርግ ስለመሰለኝ አንድ ቀን ይህንን ነገር አየው። በሁለተኛው ቀን ሲሄድ ምን ነበረ እስራኤል ዳንሳ ያለው ለአርባ ቀን የሚሆን ጾም ጸሎት አውጅ ተብያለሁ፣ ይህን ደግሞ እንዲያውጅ ያዘዘኝ እግዚአብሔር ነው በምል እንደ አጋጣሚ ሰዓት ስለነበረኝ ያን አርባ ቀን ጾም ጸሎት ለመካፈል አብሬያቸው ለመጸለይ ፈቃደኛው በዛው ነው የቀረኸው እና ያንን ጾም ጸሎት ለመጀመር ፈቃደኛው እንኩ አጋጣሚ ሆኖ የስንቦትም ያንን ነገር በሚያውጅበት ቀን ነበረ በዛ በራሱ አጀንዳ ውስጥ ሊገኝ የቻልኩት። ከዛ መች ነው ምንድን ነው የመጀመሪያ አንተ ያለህበት ቦታ ትክክል እንዳልሆነ እንድሰማ ያደረገ አንድ ትልቁ ምክንያት ምን ነበር? አንድ ጥቀስ ብትባል እና የመጀመር አንድ በአራተኛ ቀን ይመስለኛል ጸሎት ጸልይ ልክ ጉባኤ ውስጥ ሰው ይደንሳ ምን ይላል አንዲትን ሴት ያስነሳና ባልሽ ከሀገር ውጭ ነው ያለው፣ አንቺ ግን መውለድ ትፈልጊያለሽ፣ አሁን መውለድ ትፈልጊያለሽ ይላታል ይችን ሴት።
ወዲያው አይኖት አልኩት እንዴ በምን አይነት አሰራር ነው ባል ውጪ ያለ ምስት ልትውል የምትችለው እና ይህን ነገር በመጀመሪያ ጥያቄዎች ከተትኩት ከዛ በኋላ ጾም ጸሎቱ 40 ቀን እስክንጨርስ ድረስ እንዳጋጣሚ ሆኖ ሸይለንሳ አልተገኘም ነበር በዛ በጸሎት ህብረት ውስጥ አንዲት ቀን አልተገኘም ነበር እንዳጋጣሚ ሆኖ ስለሰው ያውጃል እንጂ እሱ እንትን አይልም አዎ በዛችኛ የሆነ ራሳችን የቻለ ክላስ ውስጥ ነውና ምን ጸልየው እዛ ክላስ ውስጥ ለመገኘት አልቻለም የራሱን ስራዎችን ይሰራ ነበረ ከዛ በመቀጠል ደግሞ ምንድን ነው አንዲት ሴት እዛ ጸሎት ውስጥ የአንድ ሰው ፋሚሊ እንዳጋጠም በጣም ታሞ ነበረ ያው እኛ ውስጣችን ያለ ይህ ሰው ከእግዚአብሔር እንደሆነ የሞተ ሰው እንደ ቀስቅሽ ያለው ስለን ካሁን በኋላም የተኛውንም ነገር ብታመጡ እኔ ጋር ካለው ከእግዚአብሔር ያለ የተነሳ አደርጋለሁ ስለምለ እንዳጋጣሚ አንድ ይት መጠች ያቺ ይት ሞተች ሞተች እና አጋጣሚ ቸርች ውስጥ ነበረ እንትን ያለችው ይህ ነገር እኔ ጥያቄ ፈጠርብኝ ይህ ሰው እንደዚህ ራሱ ከሰማይ የተላከ መልአክ ያስመስላል ይሄ ነገር እንዴት ሊሆን ይችላል በምን ሌላ ሁለተኛ ጥያቄ ፈጠረብኝ እና ከዛ በኋላ 40 ቀን ጸሎቱን ጨረስን ከዛ በኋላ ቀጥታ እኔ ወደ ፋሚሊዎቼ ነበር የተመለስኩት ሶ ያ በጣም ብዙም ሳትቆይ ነው ያለህበት ቦታ ማጭበርበሪያ ስፍራ እንደሆነ የተረዳኸው ማለት ነው አውድ አጥቀ ጥያቄ ፈጠረብኝ ነገሮችን ከመጽሐፍ ቅዱስ ጋር ሳስተያይ ጊዜ አሰራሩ ሙሉ በሙሉ መጽሐፍ ቅዱስን ያማከለ አልነበረም ሌላ አንድ ነገር እኔ በጣም ግራም ይገባኝ እዛ ቦታ ያሉ ሰዎች አይ ሚን እስራኤል ዳንሳም ጋር ይሁን ሌሎችም ነቢያት ነንባዮች ጋር የሚሄዱ ሰዎች በብዛት ፕሮቴስታንት ናቸው ከሌላ ቦታ ከሌላ ቤተ እምነት የሚሄዱ ቢኖሩም እጅግ በጣም ውስን ናቸው ባንተ ግምገማ እነዛ ሰዎች የእውነት እግዚአብሔርን ብለው ነው ወይ ጌታን ብለው ነው የሚሄዱት ወይስ ራስ ወዳድነት ነው እዛ ከምንነገረው የውሸት ተስፋ የተነሳ ነው የሚሄዱት ወይስ ጌታ እየተናገረ ነው አሁን አንተ እግዚአብሔር ይገልጣል በሚል ነው የሄድከው ሌሎቹ በዛ ልክ ነው ወይ ይሄዱ ያሉት እንዴት ነው አንተ ግምገማ አሁን በደንብ አንዳንድ ነገሮችን በራሴ በደረስኩበት መረዳት ቼክ ሳደርግ ብዙዋኑ እንደዚህ አይነት ሞቲቭ ኖሯቸው አይደለም የሚሄዱት ምክንያቱም መጽሐፍ ቅዱስ አንድ ነገር አስቀምጦልናል በመጠን መኖር እንዳለብን መጽሐፍ ቅዱስ ያስተምራል ለራሳችን በገዛ እጃችን ሰርተን እንጀራ ማዘጋጀት እንዳለብን መጽሐፍ ቅዱስ ያስተምራል እኚህ ሰዎች ለሰዎች ምን ብለው ነው የሚያውጁት ይሆንላቸዋል በሚል አጉል ተስፋ መልካም የሚወጥ አይነት ቃላትን ነው እየመረጡ ምነግሯቸው ከእግዚአብሔር ቃል የምንጻረን ነገር ስለሚያወሯቸው ያ ተመልካች ደግሞ ንፋስ ነው የሚያስጨብጧቸው እፍን ኪሳቸው ውስጥ ያለውን ገንዘብ እየወሰዱ ንፋስ ነው የሚያስጨብጧቸው ምክንያቱም በእነዚህ ሰዎች ደግሞ አንድ በጣም ሰው ሁሉ ያልተረዳው ወደ እነዚህ ሰዎች ትላንትና የሄደ ሰው ነገ አይመለስም ትላንትና ኪሱ ውስጥ ያለውን ገንዘብ ሰጥቶ ባዶውን ስለምቀር ነገ አይመለስም ትላንት አገኛለሁ ብሎ ያሰበውን ውጤት ሳያገኝ ወይ ተሰናክሎ ወይ ተሰብሮ ስለምቀር እነዚህ ሰዎች ከሚገር በጣም ብዙ ጊዜ ብዙ ሰው አያስተውልም የተለያዩ ሰዎችን ነው እያስተናገደ የሚገኝ እነዚህ ሰዎች ተከታታይ አባላትም ተከታታይ የሚሄድላቸውም ሰው የለም በቲቪ በሚያደርጉት ፕሮሞሽን ከተለያዩ ሀገር የሚመጡ አዳዲስ ሰዎች ናቸው እንጂ እነዚህ በጌታ የበሰሉ ሰዎች በቤተክርስቲያን ጋር የተደረጉ ሰዎች አይደሉም ከእነዚህ ሰዎች ጋር የምታገኛቸው እንዲሁም በአብዛኛው የራሳቸው ደላሎችና ደጋፊዎች ናቸው ብዙ ጊዜ አብሮ የሚሆኗቸው በጣም ብዙ ጊዜ በጣም ብዙ አባላት እንዳላቸው አድርጎ ይናገራሉ ብዙ ደሞዝ ተከፋ እንዳላቸው አድርጎ ይናገራሉ እና ሴንደንሳ ብቻ ነው ብዙዋኑ የላቸውም እና ብዙዋኑ ቅድም ወደ ጥያቄ ስመለስ እውነት ገብቷቸው ሳይሆን ለጥቅማ ጥቅም የሄዱ ሰዎች ናቸው ብዙዋኑ ደግሞ ከቤተክርስቲያን የሆኑ ነገሮችን ቤተክርስቲያን ያስቀመጠችላቸውን መሪ ባለመከተል ያንን መሪ ደግሞ መከተልም የማይፈልጉ ልቅ የሆነ ህይወት መኖር የሚፈልጉ ሰዎች ናቸው በአብዛኛው እኔ የታዘብኳቸው በአካል ያገኘሃቸው ነቢያት ነንባዮች አሉ ሄሎ ያው
እየሰማሁክ ነው ተቋረጠ እየሰማሁክ ነው በአካል በአካል እስራኤልንም ይሁን ሌሎችን ነቢያት አግኝታል ነቢያት ነን የሚሉትን የተወሰኑት ነው ላግኛቸው ችያለሁ የተወሰኑት አግኝቻቸው ማክሲም አግኝቻቸዋለሁ ብል እንትን ነው አግኝቻቸዋለሁ የተወሰኑት አግኝቻቸዋለሁ ምንድነው አንድ ነገር እንድትነግረኝ ምንድነው በጣም ሾክ ያደረገህ በጣም ያልጠበቅከው የሚያስደነግጥ ነገር በእስራኤል ዳንሳ ተደርጎ ያየኸው ምንድነው አሁን ምንድነው በእስራኤል ዳንሳ ሼክ ያደረገኝ ነገር ለምለው ነገር ነው አንዳንዴ የኢታቲ ብለን ኢንተርቪው ሳደርግ አሁን ያየሁትን ነገር ምናልባት ሰዎቹን ሊያንጥ ስለማይችል አሁን ላላወራ እችላለሁ ከሌሎቹ ደግሞ በምን ይለያል ለምትለኝ ነገር የሱ ድፍረት በጣም ጥግ ስለሌለው የሚያደርጋቸው ነገሮች ብብዛት ፊት ለፊት ነው የሚያደርጋቸው ያ ማለት ሌሎቹ ንጹዎች ናቸው ማለት ፈልጌ አይደለም ሌሎቹ ቢያንስ የተሻሉ ናቸው ኃላፊነት መውሰድን ይፈልጋሉ ለሚያደርጉት ነገር እንጂ ከዛ በስተቀር ለእኔ ብዙሃኑ አንድ አይነት አሰራር ነው ያላቸው ምንድን ነው የሚለያቸው አንዳንዱ በጣም መሰሪ ነው ውስጥ ለውስጥ ነው የሚሰራው እስራኤል ዳንሳ ደግሞ በጣም ደፋር ነው በጣም ደፋር አሁን ያለበት ሁኔታ እንዴት ነው እንደታገደ እናውቃለን የባንክ አካውንቶቹ በስሙም በተቋሙም ስም ያለ የዲዲያም አብሮ እንደታገደ እናውቃለን በህግም እየተጠየቀ ነው እየተፈለገ ነው የሚል ነገር ሰምተናል እናንተም እንደተደራጃችሁ በተለያዩ ሚዲያዎች ከሰጠው ቃለ መጠይቅ ለመረዳት ችያለሁ ቁጥራችሁ እስከ 300 እንደሚደርስ አሁን ያለበት ሁኔታ ምን ላይ ነው እናንተ ምን እየሰራችሁ ነው የነሱስ ነገር የት ደርሶ ነው ያለው እስቲ ዘርዘር አድርገህ አስረዳ አዎ እኛ ምገርም ይሄን ነገር ከ2010 ጀምሮ እንኪስ ስንከታተል ነበር በተለያዩ የህግ አካሄዶች የተከሄዱባቸው አካሄዶች ነበሩ መጨረሻ ላይ የህግ አካሄድ ብዙ እንደጠበቅነው ሳይሆን ሲቀር ምንድነው ያደረግነው ይሄን ኬዝ ለምን ወደ ህዝብ አናደርግ የህዝብ ጉዳይ አናደርግም በሚለው የህዝብ ኬዝ ነው ያደረግነው በተለያዩ ሶሻል ሚዲያዎች እንድወጣ ነው ያደረግነው በሶሻል ሚዲያ ከመውጣታችን በፊት በሴኩላር ሚዲያ ይሄ ነገር እንዳይሆን ፈልገን በአብያተ ክርስቲያናት በኩል እንድወጣ በኢቫንጀሊካል ቲቪ በኩል አንዳንድ ሙከራዎችን አድርገን ነበረ እሱም ለተወሰነ ጊዜ ስራዘብን ጊዜ ነው ቀጥታ ወደ ሴኩላር ሚዲያ ወደ የኔታቱ ቀጥታ ፊታችን ያዞር ነው እና ይሄ ነገር ደግሞ አሁን በጣም ጥሩ ውጤት አምጥቶ ስለሰዎቹ ያላቸውን አከይ ብዙዋኑ አውቆ ከሰዎቹ ራሳቸውን እያዳኑ ነው እኛ የመጀመሪያ አከይዳችን ምን ነበረ ሰዎች የነዚህን ሰዎች ስጥ አከይድ በማወቅ ራሳቸውን ከእንደዚህ አይነት ከስተት አከይድ ራሳቸውን እንዲያድኑና እንዲጠብቁ ነበር በማል ደግሞ የስተተከየት ስጠና ወንጀሎች ተገኘባቸው በእነዚህ ሰዎች ላይ ብዙ አይነት ወንጀሎች ሰሚ ጆሮን ጭው የሚያደርግ የሚዘገን ነው አይነት ድርጊቶች ተገኘ አንዳንድ ልትጠቅስልን ትችላለህ ያው እንግዲህ ይህን ነገር መዘርዘሩ ከጣታችንም አኳያ ብዙም ላይ የማይበቃል ብዙ አይነት አካሄድ ብዙ አይነት ወንጀሎች እንደተሰሩ እብን በእኔ ታጩ በጣም ብዙ አይነት ወንጀል ሲሰራ ያዩ ሰዎች የሞታ አስክሬን የገነዙ ሰዎች የሞቱ ሰዎችን ከቤት ያስወጡ ሰዎች መድኃኒት የጣሉ ሰዎች የተደፈሩ እህቶች እንዳሉ የእኔ ታቱ ላይ ያለ ነገር ነው የተለያዩ በጭበርበሮች የጥቁር ገበያ ንግዶች ቤተክርስቲያን የማይደረጉ ነገሮች በሶስት አይነት በሁለት አይነት መታወቂያ በቤተክርስቲያን ገንዘብ በግለሰብ ስም በግል ስም ድርጅቶችን መክፈት ቤት መኪና ንብረቶችን ማፍራት የመሳሰሉ በጣም ብዙ አይነት ወንጀሎች አሉ። እና ከዚህ የተነሳ የህግ አካሄድ ባለው አግባብ የዚህ ሰው የስተተካሄድ ብቻ ሰውን ወንጀልም እንዳለበት ተደርሶበት አካውንቶቹ በወንጻት ብሎክ ተደርገዋሉ። እየሰማ ነው ያው ብሎክ ተደርገዋሉ አካውንቶች ከዚህም ውጭ ህግም የራሱን ስራ እየሰራ ይገኛል ከዚህ ባሻገር እሱ ደግሞ ምን እያደረገ ነው የራሱን ፒቲሽን እያሰባሰበ ነው መንግስት ለሰዎችን እንደማሳመጽ አይነት ስራ እየሰራ ነው ያለ በአሁኑ ሰዓት የእናንተሳ ከ300 አካባቢ የተደራጃችሁት አለት ለምንድን ነው የተደራጃችሁት ምን ምንድን ነው ያደረጋችሁ ያላችሁት ምንስ ነው እየከበደ ያለው ምን አይነት ድጋፍ ነው የምትፈልጉት ምን አይነት ድጋፍ ነው በአሁኑ
ማንሳት የምንፈልገው እውነት ለማውራት በእነዚህ ሰዎች ስር በጣም ብዙ ሰዎች ተጎድተው ነው ያሉት። ምን አይነት ጉዳት ተጎድተዋል ብትለኝ፣ አሁን ምናልባት ፍሬለንሳ በተለያዩ ሶሻል ሚዲያዎች አካውንቴ ታገደብኝ፣ 11,000 ደመወዝተኞች አሉኝ እና ተራው ተጠማው የምለውን አይነት ጉዳት አይደለም። ሲጀመር ፍሬለንሳ 11,000 ደመወዝ ተከፋይ ሳይሆን 1,000 አባላት የሉትም። 100 ደመወዝ ተከፋይ የለውም። ከ260 በላይ ቤተክርስቲያን አለኝ ይላል። 265 ብራንች የሚለው ነገር ይሄ በጣም ከእውነት የራቀ ውሸት ነው። እኛ እንዲህ ለምን ዋሸ ለምለው ነገር ከዚህም በላይ በእግዚአብሔር ለትዳፈሩ እግዚአብሔርን ቃል አስይዞ ብዙ እግዚአብሔር አይደለም ሸይጣኑ እንኳን እንደው ምን ልበል በጣም ብዙ አይነት ድርጊቶችን ስሰራ ስላየን ይሄ አይገርመንም። ምንድነው አሁን እኛ ጋር ያሉ ጉዳቶች? ብዙሃኑ ከዚህ በፊት ፍሬለንሳ ጋር ታገለግላላችሁ ተብሎ ስራቸውን ጥለው ቤት ንብረታቸውን ሽጠው ከዛ በኋላ ተሰናክለው እንደነ ቄሳ አይነት ሰዎች በጣም ብዙ ሰዎች አሉ እና ለነዛ ሰዎች አሁን እኛ ከራሳችን በፋይናንስ ደረጃ ልንደርስላቸው በዚህ ከወቅታዊ ጉዳይ ጋር ተያይዞ ብዙሃኑ ተርቦና ተጠምቶ ነው ያሉት። በጣም ጨቅላ ህጻናት ያላቸው ኢቭን ፍሬለንሳን ተቃውሞ ፊት ለፊት ያለውን ስህተት ፊት ለፊት ለሚዲያው እንኳን ተናግሮ ወዲያላ እስከምመለሱ ድረስ ፋሚሊ የተቸገረባቸው ልጅ የሚያበሉትን ያጡ ወንድሞችና እህቶች በጣም በብዛት አሉ ከኛ ስር። እና በመጀመሪያ ደረጃ ከምንም አስቀድምን ለነዛ ሰዎች ለመድረስ ነው በፋይናንስ እየተንቀሳቀስን ያለ ነው። እንዴት ነው ፋይናንሱን እየሰበሰባችሁ ያላችሁት? ፋይናንሱን ኮሚቴ አደራጅተን በህብረት መልክ በአራት አምስት ሰው በተከፈተ አካውንት እንዲገባ ነው እያደረግን። ይህ ነገር ኮሚቴ ያለው ከህግም በኩል ድጋፍ እየተደረገልን ነው። ሌሎችን አካሄዶች እየሄድነው ሚዲያ ለመናገር ማልችለውን ነገር እየሄድን ነው። አካውንቶችን ሰብስበን ይህ ነገር በኮሚቴ ነው የምንደርሳቸው። ልስታው የቤተሰብ ብዛት አለ። በመጀመሪያ ደረጃ በምግብ ነው የምንደርስላቸው እና ጊዜው ትንሽኛ አስቸጋሪ ነው እና በዛ ደረጃ እየሰራን ነው። አንዳንድ ያላለቁ ነገሮች አሉ። እነዛን ደግሞ በቅርቡ ወደ እናንተ እንደምንደርስ እርግጠኛ ነን። እኛም እንጠብቃለን። ያ ወደ ሌላኛው ጥያቄ ልለፍ እና ብዙ ጊዜ ስትናገር እነዚህ ሰዎች ፕሮቴስታንትን አይወክሉም ትላለህ፣ ስትከራከር ሰምቻለሁ። እኔ ልሟገት ፈልጋለሁ። አንደኛ ቀድም አንተ እንዳልከው ይሄንን ነገር በሴኩላር ሚዲያ እንዳይወጣ በዛው በቤተ ክርስቲያን በፕሮቴስታንት ስር ባሉ ኢቫንጀሊካል ኤልሻዳይ ላይ ያደረጋችሁ ጥረት አልተሳካም። ይሄ ብቻ ሳይሆን ከዚህ በፊትም ከመንግስቱ በለጠ ጋር ተያይዞ የተቀዱ ፊልሞች እንዳይተላለፉ ተደርጓል። አንደኛው እነዚህ ሰዎች እነዚህ ቴሌቪዥኖች ይሄ ነገር እንዳይወጣ የሚፈልጉት ከመተባበር አንፃር ነው ብዬ ስለማምን አንደኛው አይን ጥያቄ ጠይቃለሁ፣ ይሄ አያስመስልም ወይ በሚል። ሁለተኛ ደግሞ ህብረቱ እንደ ህብረት ያወገዘው አንድን ነው እስካሁን። ሌሎች ላይ የተላለፈ ጠንከር ያለ ውግዘት አላይ የሃይማኖት አባቶች ከተወሰኑት ውስን በስተቀር በተለይ በዚህ ማድነቅ የምፈልገው የህብረቱን መሪ ማድነቅ ፈልጋለሁ። አልፎ አልፎ አንዳንዶች እንደዚህ ደፈር ብለው የሚናገሩ አሉ። ከዛ ውጪ ሌሎች ዝም ብለው ነው ተሞዳምደው ያሉት። ሁለተኛው ይሄ ነው። በሃይማኖት መሪዎች በእምነቱ መሪዎች በሚገባ በልካቸው በጥፋታቸው ልክ ሲወገዙ ባለማየቴ ይወክላሉ ብዬ ባምን። ሶስተኛው ደግሞ ያላቸው ምዕመን አገር ውስጥም ከአገር ውጭም የፋይናንስ ምንጭ ይኸው በዛ ባቤት በፕሮቴስታንት እምነት ተኮትኩቶ ያደጉ ናቸው። ሶ ከዚህ አንፃር አዲስ ምዕመን ሰብከው ወይ ሌላ አስተምረው አማለው አይደለም የወሰዱት። ያለ የተዘጋጀ የበሰለን ምዕመን ነው የወሰዱት። እና ከዚህ ከሶስቱ አንፃር እኔ ይወክላሉ ብሎ የሚከራከሩትን ብደግፍ እንዴት ነው አይደለም ልትል የምትችለው? ነገር እንደሰማው እነዚህ ሰዎች በመጀመሪያ ደረጃ ፕሮቴስታንትን የማይወክሉባቸው መጽሐፍ ቅዱስ መሪ አለኝ። እነዚህ ሰዎች ቤተክርስቲያንን የማይወክልባቸው የመጀመሪያው ምክንያት እነዚህ ሰዎች በመጽሐፍ ቅዱስ መሪ ልትገጻቸው አችልም። ቀጥል፣ እየሰማን ነው።
ከመሬት ተነስቶ ብድግ ብሎ ነቢይ ነኝ ሐዋርያ ነኝ እኔ የተመረጥኩ ነኝ የተገለጠልኝ ነኝ ብሎ ራሱን እንደ ባለ ራእይና እንደ ነቢይ እንደ አንድ እንደ ተገለጠለት ሰው የሚያስመስለው ሰው በመጽሐፍ ቅዱስ መሪ ልትመክረውና ልትገጽጸው ስለማችል እነዚህ ሰዎች በመጀመሪያ ደረጃ የሃይማኖት ካባን ለብሰው የሚያጭበረብሩ አጭበርባሪዎች ናቸው እንጂ በቤተ ክርስቲያን ደረጃ ተጠምቀው በቤተ ክርስቲያን ደረጃ ዲሲፕል ተደርገው በቤተ ክርስቲያን ደረጃ አድገው የእግዚአብሔር ቃል ሙላት ኖሮባቸው የእግዚአብሔር መንፈሳዊ አሰራር የተረዱና በመጽሐፍ ቅዱስ አካሄድ በየትኛውም በጸጋ ኦፊስ ላይ እውቀት የሌላቸው ሰዎች ስለሆኑ በቤተ ክርስቲያን መሪ እነዚህ ሰዎች አታገኛቸውም። ሲቀጥል ደግሞ ወንጌላን ቤተክርስቲያናት እኛም የሆነ ጊዜ አንዳንድ አካሄዶችን ሄደን እውነት ነው እንዳልኮ በመሀል ላይ እኛ እንኳን ዋይኖት ያልናቸው ጊዜያቶች ነበሩ። አሁን ግን ባለው አሰራር ወደዚህ በተለይ አሁን ላለንበት ኮንዲሽን የወንጌላን ህብረት ዋና መሪ ፓስተር አዲቆ አብዶ የራሳቸው ሚና ተወጥተዋል። በጣም ጥሩ ስራ ሰርተዋል። ለምንድን ነው ታዲያ እነዚህ ኢቫንጀሊካል ቤተክርስቲያን ቴሌቪዥኖች ያልተቀበሉት? ከነሱ ጋር በተሰራው ወንጀል ተባባሪ ለመሆን አይመስልህም? እውነትን አለመናገርም እንድነገር አለመፍቀድም እኔ ልዩነቱ አይታየኝም። እኔም እንዳንተ ነኝ። አንድን ነገር ስህተት መሆኑን እያወቅ አለመቃወም እንደ ደጋፊ ነው የሚያስቆጥረን። ይሄ የኔ መረዳት ነው። ከዛ ውጭ ግን ኢቫንጀሊካል ላይ በአንድ ፕሮግራም ላይ ወንድም መሳይ አንድ ጥሩ ፕሮግራም ይሰራ ነበር። እየሰማን ነው። ማል ገባው ጣልቃ ላለማቋረጥ ነው። በዛ ፕሮግራም አንዳንድ ጥሩ ነገሮችን ከመስራቱ የተነሳ እኛም ያለን አቋም ሰብስበን በአንድ ወቅት ወደዚህ ወደ ሴኪላር ሚዲያ ከመሄዱ በፊት አንዳንድ ነገሮችን ጀምረን ነበር እና ያው በመሀል እንዳልኩ ከወንድም መሳይ ጋር ተነጋግረን ሊሰራ አልቻለም። ከዛ በኋላ ለምንድን ነው ያልቻለው? እናንተ ይዛችሁ የሄዳችሁት ነገር እውነት አይደለም ወይስ ወንድም መሳይ እና እሱ የሚሰራበት ኢቫንጀሊካል ቲቪ ነገሩ ትክክል ነው፣ መንፈሳዊ ነው፣ አስተኞች አይደሉም ብሎ አምኖ ነው? በምንድን ነው ያቆማችሁት? ሳይሆን እንዳልከው ወንድም መሳይ እውነት ከእውነት ወገን የሚቆም ወንድም ነው። ራሱ ጋር በጣም ብዙ ወሳኝ የሆኑ መረጃዎች አሉት። ታንጀ ጉድ የሆኑ ነገሮች ሊሰራባቸው የሚችልባቸው ነገሮች እንዳሉ ነግሮኛል። እንዳልከን ምናልባት ከዚህ ውስጥ የመንግስቱ በለጣል በኤልሻዳይ ቲቪ ሊሰራ የቀረበውን በጣም ብዙ ሰው ለመከታተል ጓክቶስ አለ ባልታወቀ ምክንያት ብሬክ መደረጉ የአደባባይ ምስጢር ነው። ያሱሱ ነው። እኔ አሁን ከፕሮቴስታንት ቤተ እምነትን አይወክሉም ለማለት የማያስደፍረኝ አንዱ እሱ። ሌላኛው እነዚህን ነቢያት ነንባዮችን እየሄዱ የሚቀቡት ቄስ በሊና ናቸው። እሳቸው ሲወገዙ አናይም፣ ጽሁፎቻቸው ሲወገዝ አናይም። እነዚህ ነቢያት ጋር ሄደው የሚያገለግሉ ሌሎች መዘምራን አሉ በአይነት። እነሱ ደግሞ ሌሎችም ቤተክርስቲያን መጥተው ያገለግላሉ። አይከለከሉም፣ አይወቀሱም፣ አይተቹም። በዚህ አጋጣሚ እኔም ማድነቅ ፈልጋለሁ የህብረቱን መሪ ቄስ ስማቸው የጠፋስ ቸገረ ፓስተር ጻድቁ ማድነቅ ፈልጋለሁ። ማድረግ የሚችሉትን እያደረጉ ነው። ሌሎች ግን በዚህ ልክ አይደለም። አንድ ሰው እውነተኛ ነኝ ካለ ውሸተኛን ማጋለጥ መቻል አለበት። ሌላ አንድን ነብይ እውነተኛነት ለመቀበል እኔ አንዱ እሱ እንደዚህ አይነት ወንጀል አለመስራት ሳይሆን ወንጀሎች ሲሰሩ አደባባይ ወጥቶ ሲጋፈጥ ነው ለሀቅ የቆመ ለእውነት የቆመ ለጌታ የታመነ የሚባለው። ካልሆነ ግን ልከክልህ እከክልኝ አይነት ነገር ነው። ሰሞኑን አይተህ ከሆነ እስራኤል ዳንሳ በሌሎች ሚዲያዎች ቃለ መጠይቅ ሲጠራ እንዲህ ብሎ በዳዊት ሞላልኝ ወንድም በኩል ሄዶ ጥያቄ ቃለ መጠይቅ አድርጓል። ያን ቃለ መጠይቅ ካደረገ በኋላ ደግሞ እርዱኝ፣ ገንዘብም አዋጡ በሚል ልመና እያደረገ ነው። ይሄንን እንዴት አያው? በጣም ገርም ትንሽ ስለ ፓስተር ጻድቁ እንደው ማንደው ነገር መናገር ፈልገው ነው። ጥያቄ እየመለሰነው በጣም ተምሬባቸው ነው። በጣም ረገ ያሉ ሰው ናቸው። መስራት ያለባቸው ነገር በደንብ አውቆ የሚሰሩ ሰው ናቸው። እንዳልኩ ደግሞ ወንድም መሳይ ጥሩ አቋም ያለ በስተፈት ላይ
ምንም አይነት የማይደራደር ወንድም ሆኖ ሳለ ምናልባት ከቲቪ ባለቤቶች ምክንያቱም አንድ ማውቀው ነገር አለ ከዚህ በፊት ዛቲቅ የሚወንድም ስለ መንግስቱ አንድ ስራ ሰርቶ ነበር በኢቫንጀል ካምፕ ታስታውስ እንደሆነ ያንን ካምፕ አሱበት ያንን ነገር እንዳቆመው ወንድም ዛቲቅን አግኝቼው ነበረ እና ይህም ጥሩ ወዳጅም ነው። ልክ እንደዛ ምናልባት ከሚዲያው በኩል ጫና ሲመጣበት ወይንም እኛ ማናውቀው ምናልባት አናውቅም በሰው ቦታውንም መፍረድ ባንችልም የራሱ የቻለ ምክንያት ሊኖር ይችላል ብዬ አስባለሁ። ከሰሞኑ ስታይለንሳ የተደረገውን ኢንተርቪው ሳይ በጣም እየገረመኝ ነበረ። ወንድም ሶፎንያስ ምን ነበረ እንደውም በጣም ከሚገርመኝ ነገር አንድ ቦታ ያለው መጋቢ አድርጎት ሁሉ ሾሞታል። መጋቢ እያለ ነበረ ሲያወራ የነበረው እና ስለዚህ በመጀመሪያ ደረጃ ወንድም ሶፎንያስ ራሱ ስለ መጋቢነት የሚያውቀው ነገር ስለሌለ አልፈርድበትም። ሲቀጥል ደግሞ ወንድም ሶፎንያስ በዚህ አጋጣሚ ምናልባት ፌመስ ከመሆንም አንጻር አንዳንድ በተለይ በውጭ ዓለም ላይ አንዳንድ አስገራሚ ነገር ትመለከታለህ። ሰው ዝም ብሎ በጣም መጥፎ ጥፋት አጥፍቶ ፌመስ ለመሆን የሚሉ ሰዎች አሉ። ግን አንዳንድ እግር ኳስ ሜዳ ላይ ራቁታቸውን ሆነው ፌመስ ለመሆን ላይክ እና ኮሜንት ለማብዛት የሚሰሩ ሰዎች አንዳንዴ ታያለህ። ከእንደዚህ አይነት አንጻር ይመስለኛል ወንድም ሶፎንያስ እና ከወንድም ሶፎንያስ ጀርባ ራሱ አንዳንድ ምስጢሮች በአሁኑ ሰዓት እየወጡ ነው ያለው። እንደውም ቅድም አንድ ፌስቡክ ላይ ምን ነበረ ተፖስቶ ያየሁት ወንድም ሶፎንያስ ከዚህ በፊት በአንድ አጋጣሚ ወጣቶችን በሚያስተምርበት ጊዜ ብቻ አሁን ማውራት ማልችላቸው ነገሮች እየወጡ ነው ያለ፣ እነዛንም ነገሮች እየሄድንበት ነው። ስለዚህ ምን ልፈልጌ ነው፣ አንድ ወንድም ሶፎንያስ ፕሬዚደንሳን ኢንተርቪው አደረገ ማለት ስዕል ደንሳ መላክ አይደለም። ምክንያቱም እስራኤል ደንሳ አቅም ካለው እውነት ያንን ኢንተርቪው ምክንያቱም በሚዲያ በአንድ ጥሪ የመጣውል ብለዋል። እኔ ልጥራውና እኔን ልጋብዘውና እኔ በማስረጃ ለምጠይቃቸው ጥያቄዎች መልስ ስትበብ ምክንያቱም እኔም በዚህ አጋጣሚ ልጥራው ፈቃደኛ ከሆነ በዚህ ሚዲያ መምጣት ይችላል። እስኪ በአንድ ጥሪ የመጣ ከሆነ በአንድ ጥሪ ይቻላል። ምክንያቱም የኔታቱብ ላይ ወንድም ወርቅ አፈራው በተደጋጋሚ ጊዜ ሲደውልለት አስገድላለሁ፣ አስጠፋለሁ፣ መቶ ህዝብ የሚደግፈኝ ሰው ነው ዘገበት። ስለዚህ እጃችን ላይ ማስረጃ አለ። ስለዚህ ወንድም ሶፎንያስ ያ እኔ አይዶን ምክንያቱም ማውራት ራሱ አይጠበቅብኝም። ወንድም ሶፎንያስ እኔ በዚህ ጉዳይ እንዱ ባላወራም ምክንያቱም ከግምቴ ውጭ ናቸው። በጣም ከግምት ውስጥ ማስገባት አልፈለግኩም። ወንድም ሶፎንያስ ሲስተርንም የተለያዩ ቲዎች አሉ። ለእነዚህ እኔ መልስ መሰል አይጠበቅብኝም። ሰሞኑን ደግሞ ከእንትናም ከቄስ በሊናም ጋር የተደረገውን የተቆራረጠ ቃለ መጠይቅ አይቼ ነበር እና ቄስ በሊና በሚገርም ሁኔታ አሁንም ከፍተኛ ድጋፍ ሽፋን እየሰጡ ነው። ኢቨን ሊታሰር ቢችል መጀመሪያ የምታሰረው እሱ ነው እያሉ ያሉትና ምንድን ነው በቄስ በሊና ከቄስ በሊና ጋር ያላቸው ግንኙነት? እኔ ከእድሜ አንጻር የማስተዋል ጉድለት ውስጥ ናቸው ወይስ የጥቅም ተጋሪ ናቸው ወይ ደግሞ ኢሉዥን ውስጥ ነው ያሉት? በጣም በጣም ግራ እየገባኝ ስለሆነ ነው። በዚህ እድሜ እንደ ማስተዋል እንደ መምከር ሌቦችን ያበረታቱ ከሌቦች ጎን መቆም ሌቦችን መቀባት ስሳሳቱም ደግሞ እነሱን መከላከል ምን ሊባል እንደምችል አይገባኝም። በዛ ዙሪያ ሌሎቹ እሳቸውን ለምን ነው ሀይ የማይሉት? አንተስ ምንድን ነው የምትለው? እኔ ምንም አይነት ኮምፕሌን ማቅረብ እንዳለብኝ ራሱ እስክቸግረኝ ድረስ እንደው አይዶን እንደ በዚህ ጉዳይ ምንም ባላውራ ነው የሚሻለኝ። ምክንያቱም አደባባይ ላይ ሰው ያለውን እያየ ያለውን ነገር ራሱ ብመመስበት እንጂ እንደው ምን የታወቀ እኮ ነው። ለዚህ እንደው ምንም እንደችን ጥያቄ ይለፈን። ለምን መሰለኝ ነው የጠየኩት። አንተ እስራኤል ዳንሳ ሀሰተኛ ነብይ ነው ብለህ ስትመጣ ማስረጃ አለ ነው እሳቸው ደግሞ አይደለም ነው የሚሉት። ስለዚህ ካንተ አቋም ጋር ቀጥታ ነው የሚላተመውና ለምን እንደምትሸሽ ሊገባኝ የሚችል ነገር አለ። ግን በሌላ አገላለጽ ያንተንም አቋም መልሶ የሚጎዳ ነው የሚሆነው። ከዛ አንጻር ነው ልጠይቅ የፈለኩት። ሐሰተኛ መሆኑን በእርግጠኝነት ካመንክ እሱን እውነተኛ የሚል ሰው ራሱ ሐሰተኛ እንደሆነ ነው። እኔ አንተ ቦታ በሆን ማምነው እንደዛ። እኔ አሁን በእኔ መረዳት ልክ እስራኤል ዳንሳ ሐሰተኛ ሰው ከእስራኤል ዳንሳ ጋር የሚቆም ሁሉ ሐሰተኛ
ሳያቅ ከሆነ እንዲያቅ ይደረጋል ካልሆነስ በለዛም ነው ቄስ በሊና ቄስ ጻድ ቄስ በሊናን እንደ ወነተኛ ቄስ አርጌ አልጥራቸው ምክንያቱም ወነተኛ ቢሆኑ ወንጀል የሚሰራበት ቦታ አይቆሙ ተሳስተው የቆሙ ቢሆን ይቅርታ ይጠይቃሉ እንጂ ይሄ ሁሉ ነገር ከሆነ በኋላ እና ነፍስ ከተፋ በኋላ ገንዘብ ከተዘረፈ በኋላ መንግስት ካገተም በኋላ ሄዶ ዲፌንድ ሲያደርጉ ምን ሊል እንደምችል አላውቅ ካልሆነ እኔ ስተተሳስቻለሁ ካልሆነ እሳቸው ስተተሳስተዋል ሁለቱ አንድ ላይ ሊሆን አይችልም ነው ያንተም አቋም የእሳቸው አቋም በአንድ ጊዜ በአንድ ሰዓት እውነት ሊሆን አይችልም ከሁለት አንዳችሁ መሳሳት አለባችሁ ከዚህ አንጻር የተነሳ እንጂ አንተን ወደዛ ቅርቃር ውስጥ ለማስገባት ብዬ አይደለም ያብስራ በትክክል አይነውን እንድርታ እንዳልክ ያለው እነዚህ አባትና ልጅ የሚባባሉት ጋር እንሄደ ሰሞኑን ተሳስቻለሁ ብሎ ይቅርታ ጠይቆ ነበር በኮሮና ጋር በተያያዘ ከዛ በኋላ ደግሞ ሐሳቡን ቀይሮ ሀቅ ተደርጎ ነው ይቅርታ አልጠየቅኩም ብሎ ሌላ አንድ ቪዲዮ ሰርቶ አየሁኝ እንዴት አያሃው ይሄን ነገር አንደኛው በኮሮና ምክንያት ሁሉም ተሳስተዋል ብርቱካን አይገባም ብላ ነበር ገባ ከዛ በኋላ ሞት የሌለው ነው ስለጸለይኩ ነው አለች ሞትም መጣ ሶስት ሰው ሞቷል እስራኤል ዳንሳ በጀ ዱቄት አድርጎ ዱቄት ሆኗል ብሎ ነበር ይሄው ዱቄት አልሆነም ባለም ላይ እስካሁን እኔ ባለሁበት ሀገር ወደ 100 ሺህ እየተጠጋ ነው ከ68 ሺህ አካባቢ ደርሷል ካልተሳሳት ትላንትናና ዛሬን አብዴት አላረኩም ባለም ላይ ማአት ህዝብ ሞቷል በአሜሪካን ከ1 ሚሊዮን በላይ ተይዟል ይሄኛው ደግሞ ይዲዲያም ይባለው ደግሞ በዚህ ወር መጨረሻ ላይ ባለፈው ወር መጨረሻ ላይ ያልቃል ከሀገር ካለም ይጠፋል ብሎ ነበር አልሆነም ሶ ኤል እንኳን ይቅርታ ጠይቆ ከጠየቀው በኋላ ሐሳቡን ቀይሮ አካውንት ያክ ተደርጓል ይላል ነውና ምንድነው አንተ በእነዚህ በኮሮና ምክንያት ታዘብከው ነገር በእነሱ መግለጫ ሐሳብን እንስማ በመጀመሪያ ደረጃ አባትና ልጅ ራሱ መስማማት አልቻሉ ምንድነው መስማማት ያልቻሉ አባት ከአፕሪል 15 እስከ 30 ካለም ይጠፋል ይላል ልጅ ደግሞ እንጨት ትበላላችሁ እናት ልጅዋን ትበላለች ብሎ ተነበየ ጥሩ ይታ ነው እንዴ እንዴ ሰዎች ከአንድ ምንጭ እንኳን እንደው ምን አለ ክለስተቱን ጋር አብረው እኮ መሰለፍ አለበት ሲቀጥል ደግሞ በመጀመሪያም ደረጃ እኚህ ሰዎች ማንስታም ብቻ አይደለም ቲሾዋ እንትም አድሮ ነበር ያንንም ትንቢት ተከትለው አባት በዛው ተመሳሳይ አይነት ኮሮና ይጠፋል ብሎ በሱ ቤት ቲቪ ጆሾዋን ሀክ ማረጉ ነው ራሱ ስለ ሀከር እያወራ ነው ሀክ ማረጉ ነው ይሁን ቲቪ ጆሾዋን ቃል በመድገሙ ነው ቲቪ ጆሾዋ እንግሊዝኛ የተናገረውን የኛው ደግሞ በአማርኛ አድርጎ መናገሩ ነበር አልሆነም ፌል አደረገባቸው አባት ብቻ አይደለም ልጅ ደግሞ ምን ነበረ ያለው ቫይረሱን አይቼዋለሁ እጄ ላይ ቁጭ ብሎ አይቼ ልክ እጄ ላይ ሲቀመጥ ዱቄት አድርጌያለሁ ብሎ ነበር ወጥቶም ለጣሊያን መጸለይ ይፈልጋሉ ብሎም ነበረ አረ ጣሊያንም እዚህ መጸለይ ይፈልጋሉ ብሎ ነበር ምናልባት በዚህ አጋጣሚ እኛ አስቀመጥነው ግምት አለ ሳይለንሳ ከሀገር እንዳይወጣ የትም እንዳይንቀሳቀስ ታግዶ ነው ያለው በአሁኑ ሰዓት እና በዚሁ አጋጣሚ ለመሄድም ነው ይሄ ሰዎቹ በጣም ጥልቅ ናቸው አካሄዳቸው በጣም ከባድ ነው አንዳንድ ስህተቶች ይብን በጣም በጥልቀት ስለምሰሩ ነው ብዙ ሰው እስከዛሬ የነዚህን ሰዎችን ማንነት ለማወቅ ያልቻለው ሌላው ደግሞ ከሰሞኑ ውስጥ የይዲያ ሚዲያዎችን ይከታተሉ ነበር እና በጣም ነገሩ እንደተበቀው ሳይሆን ሲቀር ይቅርታ ከጠየቀ በኋላ በእለቱ ሲነነ የተለያዩ ሶሻል ሚዲያዎች እና ቢቢሲ አሜሪካ አዲስ አይነት መድኃኒት እንዳገኘች ሲያውቅ እንዳጋጣሚ ይመስለኛል ያንን ፖስት ካደረገ በኋላ ነው ያንን ዜና የሰማው ከዛ በኋላ በጣም የገረመኝ እና ያሳቀኝ በማፊያ ሀክ አምስት አካውንቶቼ በማፊያ ሀክ ተደርገዋል ነበር ያለኝ እና እንዴት ነው እንደው አካውንት በማፊያ ሀክ ተደረጋል እንዴ አንተ ደግሞ አምስት አካውንት ለምን ኖሮ የሚለው ራሱ የሚገርም ነው አምስቱም በአንድ ጊዜ ሀክ ተደርጎ ደግሞ ሀክ የተደረገ ነገር ብዙ ብልግና ይጻፋል ይለጠፋል እስካሁን አላየንም መጥፎ ነገር አላየንም በአምስቱ እኔ እስከማውቀው እሱን ቃል የኔን እና ያንተን ቃለ መጠየቅ ካዩ በኋላ ብልግና መለጠፍ ይችላሉ እኔ አንድ ይገረመኝ በማፊያ አካውንት ታክ ይደረጋል ወይ ነው ጥያቄ ሌላው በጣም አሁን ሁሉም ተሳስተዋል በአንድነት ማለት ነው
አሁን የቻለው አሁንም ሌላ ደግሞ ያሰቡት ነገር ኖሮ ነው። ከዚህ በፊት ምን ነበር ያለው አባታ ቢየው ዩቲዩብያችን መረጃዎቻችን በሙሉ ቪዲዮዎቻችን ዩቲዩብ ደለተብን ነበር ያሉት። ዝም ብሎ አይደለም እንቀሳቀስ እነዚህ ሰዎች። በርግጥ ምናልባት አንድ በጣም ሁሌም የሚገርመኝ ነገር የመንግስት ትግስት በጣም ይገርመኛል። በርግጥ አሁን ብዙ የቤት ስራዎች ስላሉበት ይመስለኛል አንድ ሰው ከሶስት ሺህ እና ከአምስት ሺህ በላይ ሰብስክራይብ ካለው ለተናገራት ንግግር ህዝብን የምረብሽ ከሆነ በህጋችን የምደነግጉ አንቀጾች አሉ። እነዚያ እንኳን ተፈጻሚነት እንዳይሆኑ ትናንትና ከእነሱ በታች ጥቃቅን ንግግሮች የተናገሩ ሰዎች እየታሰሩ እነዚህ ሰዎች ለምን እንደዝም ልባሉ እንደተፈለጉም አሁን ጥያቄ የሆኑብን ነገሮች አሉ፣ እውነት ለማውራት ማለት ነው። ስለዚህ የኢትዮጵያን ህዝብ የምረብሽ እንጨት ትበላላችሁ አይነት ንግግር እየተናገሩ ምክንያቱም ምድርቷ ላይ ሞት ይበዛል እያለ እንደዚህ አይነት ሟርት እየተናገረ ህዝቡን የምረብሽ ንግግር እየተናገረ እንደፈለጉ የሚሆኑበት ምክንያት አይዶን ነው። እሱም ተስፋ እናደርጋለን እንደተለመደው ውሸት ሆኖ እንደሚቀር ማለት ነው። እንጨት አንበላም አንድ ዘማሪ በረከት ነው ዳቦን ከንታለን ያለው እኛ ከዳቦም ከፍ ብሎ ኬክም እንበላለን ነው ብዬ ተስፋ ማረገው። እና በጣም በዚህ ጭንቀት ጊዜ እንኳን ገንዘብ እንድለምን ያነሳሳው እውነት ገንዘቡ ሙሉ በሙሉ ታግዶ ነው የሌላ የገቢ ምንጭ አጥቶ ነው ወይስ እንደምለው ለሚከፍላቸው ሰዎች ለመክፈል አስቦ ነው? በዚህ ሰዓት ነውር ነው ገንዘብ መለመን። በጣም የሚገርመው ሰዎች ያላቸውን ከነሱ በታች ለሆነ ሰው እርዳታ እያደረጉ እስራኤል ደህና በጣም ለገንዘብ ያለውን ፍቅር ነው ባይዘው የሚያሳየው። በጣም ለገንዘብ ያለውን ፍቅር መረዳት ነው እዚህ ጋር የምትችለው እንጂ ሰው ልጁ ላይ ንብረቶች አሉ። ምክንያቱም ከዳ የተሰበሰቡ ከአንድ ግለሰቡ እንኳን 60-70 ሚሊዮን የሚያወጣ ዳይመንድ የተዘረፈበት ፋይል አለ። ስለዚህ ይህ ግለሰብ እጁ ላይ ያለውን ገንዘብ ለሰዎች አሳልፎ ላለመስጠት እጅ ላይ ገንዘብ የለም ሰው ተራባ ተጠማ ለማለት ያህል ነው እንጂ ሲጀመር ድሮውስ ለሰራተኛ ደሞዝ አይከፍልም። ለማንም ሰራተኛ ደሞዝ አይከፍልም። እኔ አጭበርብሬ እንደምበላ እናንተም አጭበርብራችሁ ምክንያቱም ሰዎችን ወደ ራሱ ይስብና ደሞዝ ሳይከፍላቸው ስቀር እሱ የሚሳሳትበትን መንገድ እንዲከተሉ ስለሚፈልግ ወደዛ ወደ ሀሰት ሲስቴም ናቸው። ሲጀመርም ደሞዝ ከአካውንቱ ሳይታገድበት በፊት ደሞዝ አይከፈላቸውም ነበር ለብዙሃኑ። አሁንም ደግሞ ሲጀመር 11 አይደለም ምንም አይነት የሚከፍላቸው ደሞዝ የሉም። ልክ አካውንቱ ብሎክ ሲደረግበት ሄዶ ምን ነበር ያለው የተወሰኑ ሰዎችን ሰብስቦ ከዛሬ በኋላ ምንም አይነት ደሞዝ አልከፍላችሁም ብሎ ሲናገር ሰዎቹ የምናቀል ነገር የለም ደሞዛችን ክፈል ስሎት ወደ ሚዲያ ላይ ወጥቶ ለዓለም ይህንን ምልክት ተስተላለፈ። ይህም ራሱን የቻለ የራሱን አሰራር አሉ እኛ ማናቀው ጥልቅ ምስጢር ይዞ ነው ይህ ሰው የምንቀሳቀሰው። ከዛ ባሻገር ምን ነበር እንደውም አዋሳ ሄዶ ያለው ቸርች ውስጥ ያለው ንብረት በሙሉ አስጭነው ወደ አዲስ አበባ ሊወስድ ስል አዋሳ ያሉ የቤተክርስቲያንቱ የነበሩ ፓስተሮችና መጋቢዎች ናቸው ኖ ይሄ ነገር የህዝብ ገንዘብ ነው ይህን ነገር እንዳታንቀሳቅሰው ብሎ የከለከሉት እንጂ የቤተክርስቲያን ሲስቴሞችን ፍላሽ ተጠ በዚህ ሰዓት ሰውየው ምንም የመቀጠል ፕሮባብሊቲ ስለሌለው በዚህ አጋጣሚ እንደውም እሱ ጠቅሞታል። ምክንያቱም መቀጠል አይፈልግም እጁ ላይ ብዙ በሚሊዮን የሚቆጠሩ ገንዘቦች አሉት እና እንደውም ምራክል መላእክቶች ምራክል ያደረጉልኝ ገንዘብ አለኝ እያለን ነው። እኔ እንደ አንዳንድ የሚገርመን ለምን ከመላእክቶች ምራክ ሆነ ይጠይቅም ህዝቡን ለምን ያስጨንቃል? ትናንትና ከመንፈስ ለም ፎቶን ያነሳ ሰው ከመንፈስ ለም ደብዳቤን ያመጣ ሰው ከመንፈስ ለም ቪዲዮ የሚያወርድ ሰው ከመንፈስ ለም ለብዙሃኑ ምራክል የሚያደርግ ሰው ለምን ህዝቡን ያስጨንቃል? ለምን ያንን ምራክል አይጠቀምም? እንደ በዚህ አጋጣሚ ያንን ነገር ስለምሰማ እንደ ምራክል ተጠቀም እባክህን አቶ ስሬል ደንሳ እባክህን በልልን ነበር። ለምንድን ነው ታዲያ መንግስትን እርዳታ የሚጠይቀው ምለውን ብትጨምርሳ ለምሳሌ መከላከያ ይደረስልኝ ህዝብ ይደረስልኝ ነው እሱ ለሰው የሚደርስ ነው። ቅድም እንዳልከው 25000 በዛ አካውንት ይገባል 30000 በዛ አካውንት ይገባል ያለ ሰውን ሲያስጮህ የነበረ ሰው አካውንቱ ሲዘጋ ቀድሞ አለማወቁ መዘጋት ማስከፈት አለመቻሉ እንዳለው ነው። ኢቭን እርዳታ እየጠየቀ ያለው ከመከላከያ ነው። መከላከያን እንዴት በምን አግባብ እንደጠራው አይታወቅም። ለመከላከያ ሰራዊት ይግበኝ ብሎ ነበር አላውቅም። መከላከያ ሰራዊት መልስ ይሰጣል የምል ግምት የለኝ። ምክንያቱም መከላከያ ሰራዊት መንግስቱ እንኳን አግባብ ባለው አካሄድ ነው ያዛቸው እና
አሁን አንድ ማውራት ማልፈልጋቸው ጥልቅ ጥልቅ ምስጢሮች አሉ ከዚህ ሰው ጀርባ ገብተዋል አይደለ? አንዳንዱ ነገር ዝም ብሎም አይደለም የሚሰራው። በማይጎዳ መልኩ ብንሰማ ጥሩ ነበር። ይሄ ሰው ወደዚህ ወደ ዝርፊያ ከመጣ 4 ዓመት እንኳን አልደፈነም። ነገር ግን በመሃል እነሱ በቲቪ ብቻ ያስተላለፉትን ስናይ ወደ 27 ሚሊዮን ነው ስጦታ የሚሰጣጡት። በ7 ሚሊዮን መኪና ነው ለሰው ስጦታ ግፍት የሚሰጡት መኪና ነው። ነጋዴዎች አይደሉም፣ በጣም ትልቅ ተመራማሪዎች አይደሉም። ወይ ደግሞ በደጃፋቸው የወጣ ወርቅም አልማዝም ወይ ደግሞ በእርሻ የተገኘ ነዳጅ ድፍ ነዳጅ አላየንም። ምስጢሩ ምንጩ ኢትዮጵያ ውስጥ ያለውና ውጪ ያለው ምዕመን ነው ወይስ ሌላ የገንዘብ ምንጭ አለ? አንተ ካለህ ቅርበት የተረዳኸው ነገር የሚባለው አሰራር ብዙ ገንዘብ ገቢና ወጪ የሚቆጣጠራቸው ሰው የለም። በዛ የሚሰበሰብ ገንዘብ አለ፣ በጣም ብዙ ገንዘብ ነው የሚሰበሰበው። ሌላው ደግሞ እንዳልከው እነዚህ ሰዎች ኢንቨስተሮች አይደሉም፣ አስመጪና ላኪ አይደሉም። የትኛው ካፒታል ኖሯቸው ከምን ከየትም የሚያመጡት ኢንካም የሌላቸው ሰዎች በሶስትና በአራት ዓመት አንድን ድርጅት ከፍቶ ይህንን ከፍታል የሚያፈሩ ሰዎች ናቸው። ምክንያቱም አንተ 27 ሚሊዮን እና አንድ መኪና አትቀባበሉ አይተልገርም ይችላል። በቤተ ክርስቲያን በይዙ ፊት ምንድን ነው ሙሉት ስማ፣ 27 ሚሊዮኑ በጣም ትንሽ ሆኖ ሳለ 800 ሚሊዮን ደርሰዋል ከፍታላችን የሚሉ ሰዎች ናቸው። ከፍታላችን 800 ሚሊዮን ነው። ይሄ ገንዘብ የመጣው እንግዲህ ከአማኝ ነው አይደለ? ከአማኝ እኮ ምንም ጥያቄ የለውም። ከአንድ ግለሰብ ላይ የ60ና የ70 ሚሊዮን ብር ዳይሜንድ በማይታወቅ ሁኔታ እያጭበረበሩ የብዙሀንን ቤት እያሸጡ የብዙሀንን ስም በሀሰት በማያውቁት እያታለሉ እያዞሩ የብዙሀንን ቤት እግዚአብሔር ስጥ ብለዋል እያሉ የብዙሀንን ስጠት እየቅሙ ከዛም በአከማቸት ይችላሉ። የብቻ ደምጥርማ ሚገርም 27 ሚሊዮን ብር ያወጣል የተባለው መሬት የግሌ የራሴ ላቤት አባርጌ የሰርች የገዝ የምለው በህዝብ ገንዘብ ለቤተክርስቲያን ተብሎ በህዝብ ገንዘብ ተሰብስቦ የተሰራውን ነው። በጣም ብዙ እኮ በጣም አንዱ በጣም ሰፊ እኮ ስለሆነ የቱን አውርቴ የቱን እኮ እንደምትለው ራሱ ችግር እኮ ነው። ምን ትመክራቸዋለህ? በተለይ ኢትዮጵያውያንና ኤርትራውያን በተለይ ደግሞ ሴቶች ከውጭ ሀገር ከአውሮፓ ከአሜሪካን ከአውስትራሊያን በብዛት ሄደው ተጎትተው የመጡ ሰዎች አሉ። በቲቪ በሚቀነባበረው ውሸት ማለት ነው። ሲሄዱ ደግሞ ገንዘብ ያላቸውን ሰጥቶ መምጣት ብቻ አይደለም፣ የሆነ ነገር ይገዛሉ። ከዛ በኋላ አንዳንዴ እስራኤልም ሱራፌልም ጋር ፓርትነር የሚሉት ነገር አለ፣ ቃል ያስገባሉ በወር በወር እንሰጣለን ብለው። እነዚህ ሰዎች የእውነት መስሏቸው ነው እያደረጉ ያሉት ወይ ደግሞ በችግር ውስጥ ነው እያሉ ያሉት? እዛ ውስጥ ብዙ እንደተሳተፈ ሰው ነገሮችን በቅርበት እንደምታውቅ ሰው እንደ ክርስቲያንም አማኝ ልቡን ወዴት ማድረግ አለበት ብለህ ነው? ገንዘቡንስ ወዴት ማድረግ አለበት ብለህ ነው የምትመክረው? ያ ወደ መጨረሻ እየሄድን ነው። ተመልካቾቻችንንም እድል መስጠት ፈልጋለሁ፣ ወይ ሀሳባቸውንም ወይ ጥያቄንም አንድ ጥያቄ አንተንም ቢጠይቁ። በዚህ አጋጣሚ አማኝ በአሁኑ ሰዓት ቆሞ ማሰብ ያለበት ጊዜ ይመስለኛል። በቃ አሁን እኮ አውቀዋል። ምክንያቱም አንድ ደግሞ በጣም ብዙ አማኝ ምናልባት እንዳያውቅ የምፈልገው ሁሌ ውስጥ አንድ ነገር አስባለሁ። እነዚህ ሰዎች አንድ ማታለያ መንገድ ደግሞ አለ። ቤተክርስቲያን ግንባታ ብሎ የሚቀርስ ፕሮጀክት አለ። 100 ሚሊዮን 200 ሚሊዮን እያሉ የሚያወሩት ዲስኩር አለ። እግዚአብሔር አምላክ ትውልድ እንዲቀረጽ ነው እንጂ ድንጋይ እንዲቀረጽ ምንም አይነት ፕሮግራምና ፕላን የለውም። እግዚአብሔር አምላክ ሰዎችን በሀሰት መረጃ ስልክና ስም ጠርተ መረጃ ሰብስበ መገለጥ አስመስለ ህዝቡን ወደ መንግስተ ሰማያት እንድታስገባ መሪ የለውም። እግዚአብሔር አምላክ ምን አቶ እግዚአብሔር አምላክ ከውሸት ጋር እንድንተባበር አይፈልግም። የጨለማ ስራ እንድንገልጥ እንጂ ከጨለማ ስራ ጋር ህብረት እንድናደርግ አይፈልግም። በዛው በዳንነት ማንነት በዳንበት ማንነት እንድንመላለስ ነው የእግዚአብሔር የልቡ ሀሳብ። ስለዚህ ብዙ ሰው የእግዚአብሔር የልቡ ነባብ ማወቅ አለበት። ስለዚህ አሁን በዚህ አይነት ሲስተም የሚፈርዱ ሰዎች አሉ። እውነት ነው፣ በሽታ ሊኖር ይችላል፣ ልንታመም እንችላል፣ ልናጣ እንችላለን። ግን ታምራት ያደረገው ሁሉ እግዚአብሔር አይደለም። መጽሐፍ ቅዱስ በግልጽ እናገራለን። በመጨረሻው ዘመን የተመረጡ እስኪያሲቱ ድረስ ድንቅና ታምራትን የሚያደርጉ ይመጣሉ። እነዛን ተከትለኛ ሲኦል እንድንፈር የሚቻ ይቃል
ይህንን ነገር ያስቀመጠለት እግዚአብሔር አምላክ አንድ ልጁን ልኮ ለዓለም ቤዛ አድርጎ በአብ ቀኝ እንድንቀመጥ ነው። ለዚህ ነገር ዋጋ መክፈል አለብን። በብዙ ቻሌንጅ መንግስተ ሰማያት እንዳለ መግባት እንዳለብን ሐዋርያ ጳውሎስ አስቀምጠውልናል። በመጠን መኖር እንዳለብን፣ ስራ ወዳዶች መሆን እንዳለብን፣ እንደ እግዚአብሔር ቃል ከኖር መጽሐፍ ቅዱስ አንድ ቦታ ምናል በእኔ ብትኖሩ ቃሎቼም በእናንተ ብኖር የምትወዱትን ሁሉ ለምኑ ይሆንላቸዋል። ቃሉ እኛ ውስጥ መኖር አለበት። እንደ ቃሉ መመላለስ አለብን። እግዚአብሔር መምሰል እንዳለብን እግዚአብሔር ቃል ያስተምራል። ሌላ የመጨረሻው የምታስተላልፈው መልእክት? ይቅርታ አቋረጥኩ፣ ቀጥል። በመጨረሻው ማስተላለፍ የምፈልገው መልእክት ቅድም እንዳልኩ በጣም ብዙ የተጎዱ ሰዎች አሉ። በጣም በዚህ ጉዳይ ቻሌንጅ እየተደረግን ያለን ነገር ብኖር ይሄ ነው። ብዙ ሰዎች ይህንን ምስር ይዞ ወጥተው በቃ የሚበሉት የሚጠጡትን አጥተው በአደባባይ እዚህ ኃላፊነት የሚወስድላቸውን አጥተው ለማን እንናገራለን? በተለይ በጣም የገረመን አንዳንድ በጣም የገረመኛል እንደ በምንኬት ሚዲያ ላይ የሚታየው ነገር በት እንደሆነ ያውቃል ብሶ ትላንትና ገንዘቡ ይህን ያተተከሄዱ እንኳን የደገፈው ዛሬ እውነት ምንም መንቀሳቀስ አይፈልግም። እባካችሁ ወንድሞቻችሁን እርዱ። እኛ ከእግዚአብሔር ወገን ነን። ከፈለጋችሁና እኛ ጋር ያለው ተጨባጭ የሆነ መረጃ ተንጅብል የሆነ መረጃ እናሳያችሁ። እነዚህ ሰዎች እውነት እግዚአብሔር የለባቸውም፣ ከእግዚአብሔር አይደሉም። በዚህ አጋጣሚ ደግሞ ድጋሚ የሚሻው በተለይ ኤርትራውያን ተሸውደዋሉ እና ፕሊስ ፕሊስ በደንብ እንድትነግረን እንፈልጋለሁ። በተለይ እኔም ብዙ የሚሰማው መረጃ ከኤርትራውያን ጋር የተያያዘ ነው እና ለኤርትራውያን በደንብ አድርገህ እንድታስተላልፍ እፈልጋለሁ መልእክት። በዚህ አጋጣሚ እኛ ጋር አለ መረጃ ተንጀብል ሆነ ማንንም እኛ የመቃወም ፍላጎት የለንም። እስራኤል እንድገረብ እንድሰቀል ፍላጎት የለንም። እስራኤልን እኛ በወንጀል የመክሰስ ስልጣን የሚልን የስተተካሄዱ ስኬሄድበት ወንጀል ተገኘበት ብርቆኛ በእስራኤል ደንሳ ላይ ቆመን የተነሳ መጨመር ፍላጎት የለም። ሰው ሁሉ መንግስተ ሰማያትን እንደወርሱ ለእስራኤል ይሁን በአሁኑ ሰዓት ወደ ልቡ ተመልሱ፣ ወደ እግዚአብሔር ተመልሱ። እግዚአብሔር አምላክ ለሰው ልጅ ሁሉ ያዘጋጀውን መልካም ስፍራ እንዲይዝ ነው ምንፈልገው። የኛ ምኞት ይሄ ነው። ከዚህ ባሻገር እኛ ከማንም ጋር ጠላትነት የለብንም። እንወደዋለን፣ ማንም ሰው እንደ እግዚአብሔር ሰው እንወደዋለን። ምክንያቱም በዛ ሰው ላይ ያለውን የስተታሰረን ነው ማንፈልገው። ያለ ስርዓት የሚሄዱትን መገጠጥ እንዳለብን መጽሐፍ ቅዱስ ያስተምራል። መንፈሳዊ ስራ ነው እየሰራ ያለ ሐዋርያቶች ትላንትና እርስ በርሱ ጋር በስተቲም እርስ በርስ ስመላለሱ ነበር። ያንን ስራ ነው እየሰራን ያለ ሐዋርያ ጳውሎስ ጴጥሮስን ገጽጾታል። በወንጌል ነጥብ እንዳይጥልበት እኛ ከወንጌል ወገንም ከእውነት ወገንም። አመሰግናለሁ በጣም የአብ ስራ ስለሰጠህን መልካም ጊዜና ሀሳብ ጥያቄዎችንም ስለመለስክልን በጣም አመሰግናለሁ። አሁን ተመልካቾች የተወሰነ ጥያቄ የምንጠይቁ ሀሳብም ካላቸው እንዲሰጡ እድል መስጠት ፈልጋለሁ። መስመር ላይ ሆነ ትጠብቃለ አንድ ሁለት ደቂቃ አንድ ሰው አንድ ሁለት ሰው የሚጠይቅ ካለ ጥያቄዎችን ያልጠየቁትን። ተመልካቾቻችን በስክሪኑ በምታዩት 615-609-6723 በመጠቀም ጥያቄያችሁን ወይም አስተያየታችሁን የአብ ስራ ከማውጣቱ በፊት እንድትገልጹ እድል እሰጣለሁ። የአብ ስራ ወደ መጨረሻ የሰጠኸው መልእክት በጣም አስገራሚ ነው። እኔም እንደ አንድ የእምነቱ ተከታይ ሰው ምዕመናን ከምድራዊ ነገር ከሚያልፈው ነገር አይናቸውን እንዲያነሱ መክበርም ካለ በእጅ ስራ መክበር ይቻላል። ሄሎ፣ ጤና ይስጥልን። እንዴት ነው? ሰላም ነው? እግዚአብሔር ይመስገን። ማን ልበል? ከየት ነው? ሳኖዜ ካሊፎርኒያ ሮዛዩ እባላለሁ። እሺ፣ እስቲ ጥያቄውን ሀሳብ አብስራም ኦንላይን ያለው እስቲ እንስማሽ። ያ እኔ የምለው ነገር አንድና አንድ ነው። ስፖርት እየሰራ ነው፣ ትንሽ ድምጽ ልክ አይደለም እና የምለው ነገር ግን አንድና አንድ ነው። ይሄ ሰውዬ ክርስትናን አይወክልም። ክርስትና ይሄ አይደለም። እሱ እንደሚያደርገው እሱ እንደሚሄድበት ይሄኛው እኛ ያየነው ክርስትና ይሄ አይደለም። እኔ ወደ ጌታ የመጣሁት የኔ እህት ዋጋ ከፍላ የኔ ቤተሰቦች ዋጋ ከፍለው ከቤት ወጥተው ብዙ ተሰደው ራሳቸውን ዋጋ ከፍለው ከጥሩ ኑሮ ወደማይሆንበት ወደ ሰው ቤት ገብቷል። ወንድሜም በተመሳሳይ ትልቅ ዋጋ የከፈለ ወንድም አለኝ። ቤተሰቦቼ በክርስቶስ ዋጋ ከፍለዋል። አልተመቻቸውም። የተመቻቸው ነገር የለም። ገብቷል። እግዚአብሔር ይባረክ። ይሄኛውን እውነት ነው የኔ ቤተሰቦች የኔ እህቶች የኔ ወንድሞች ለኔ ሰጡኝ።
ዛሬ እሱ ጋር ስትመጣ እኔ የሚሄደው ሰው ራሱ ምን አይነት ሰው ነው? እዛ ጋር ያለው ነገር ሁሌ ስለመበላት ነው፣ ስለመጠጣት ነው። አንድ ቀን አጥንትን የሚግጥ ነገር እዛ ጋር የለም። አንድ ሰው አጥንት እንዲበላ ወደ አጥንት አላስጠጉትም። ሁሌ ወተት ነው። ክርስትና ደግሞ ወተት አይደለም፣ ዋጋ የሚያስከፍል ህይወት ነው። ክርስቶስ ስለ እኔ ዋጋ ስለከፈለ እኔ ይህንን እምነት ሳምን ይህንን እምነት ስከፍል ይህንን እምነት ስከተል ዋጋ ለመክፈል ነው የተከተሉ። ብዙ ነገር አይመችም ክርስቲያን አድርገዋል። ብዙ ነገር አይመችም። እስቲል እዚህ ሀገር እንኳን ስኖር ብዙ ነገር አይመቸኝም። እንደሌላው አይደለሁም። እጠነቀቃለሁ፣ ለማደርገው ለማውራው ሁሉን ነገርም ተጠንቀቄ ነው። ክርስትና ይሄ ነው። ይሄ ሰውዬ አንዳንዴ እኔ ቪዲዮዎቹን እንኳን ሳይ ግራን የሚገባኝ ሌላ እምነት ነው የተፈጠረው ምንድን ነው? ይህን ሰውዬ ሲከተሉት ምንድን ነው ከዚህ ሰውዬ የሚያገኙት ነገር? እንዴ እስኪ ባይብልን ከፍተህ ስታነብ እኮ ብዙ ደስ የሚል ነገር። አንዳንዴ እጅህን ዘርግተህ ና ስትለው እኮ የሚመጣ መንፈስ አለ ወደ አንተ። ለምንድን ነው ሰዎች ራሳቸው ኢየሱስን የማይፈልጉት? የሞተውን የተሰቀለው ውድ የሆነው በደም የገዛንን ኢየሱስን ለምን አይፈልጉትም? ብር ፈልገው ነው? እዛ ጋር ወርቅ ፈልገው ነው? ሰውየው ይህንን ነው የሚናገረው። አንድ ቃል እንኳን የለው። ሁሌ ስለ መፈወስ ነው። ስለ የትኛው ፈውስ? ስለ ስጋ። ሁሌ ስለ መባረክ ነው። ስለ የትኛው በረከት? ስለ ስጋ። አለቀ። ይሄ ነው። እዚህ ሀገር መጥቼ አሜሪካን መጥቼ ለምንድን ነው ያልተባረኩት? ስሰራ አባርካለሁ። እኔ የፈለግኩት ኢየሱስን እንዲባርከኝ ሳይሆን ልጅ ሆኜ እንድኖር ነው፣ ህይወት እንዲሰጠኝ ነው። ነገ ህይወት አለ ብዬ ስለማምን ገብቷል። ቴንክ ዩ በጣም ውድ ነው ኢየሱስ፣ ውድ ነው። አሁንም ለሚሰሙ ሰዎች የምላቸው ይሄኛው ያመነው ኢየሱስ ውድ ነው። እግዚአብሔር ዘመንህን ይባርክ። ተባረክ። አመሰግናለሁ በጣም። የተሰጠን መዳን ውድ ነው፣ ነፃ ነው እንጂ ርካሽ አይደለም። አመሰግናለሁ በጣም። አሜን አሜን። ዘመን ይባረክ። ቴንክ ዩ። ዩ ዌልከም። ያው ብዙ እንዳላቆይ ኦፎን መስማት የምትችል ከሆነ እንድትሰማ ልጋብዝ። ሰው አስተያየቱ አንድ ለሁለት ስለተወሰነ እድል ለመስጠት ስለፈለግ እግዚአብሔር ባርክ። በጣም ነው የማመሰግነው። ሌላ ጊዜም እንደምትመጣ ተስፋ አደርጋለሁ። በመጨረሻ አንድ መልዕክት ማስተላለፍ የሚፈልጉ አንድ ሀሳብ ነበረኝና። እሺ እሺ፣ ቀጥል። ንገርም ብዙ ሰዎች ከዚህ ሰው ጋር ታገለግላላችሁ፣ ከኔ ጋር ታገለግላላችሁ ተብሎ በተለይ እህቶች እብን በጣም ሴተኛ አዳሪውን ከንዶ አሁን መናገሩ በጣም ይከብዳል የሆኑ ሰዎች አሉ። እና እኛ የያዝነው ፕሮጀክት አሁን ለሴቶች የስራ እድል ከመፍጠርም አንጻር በጣም ሰፊ ራዕይ ነው ያለን። ብዙሃኑ ከዚህ ጎን እንድቆሙ እንፈልጋለን። ስራቸውን ትቶ የመንግስት ሰራተኞች የነበሩ ራዕይ ሳይኖራቸው ባለ ራዕይ ናቸው ተብለው በጣም ብዙ አይነት ቻሌንጅ ውስጥ ያሉ ሰዎች አሉ። ለእነዚህ ሰዎች ልንደርስላቸው ይገባል። ለእነዚህ ሰዎች መድረስ እንዳለብን ነው አሁንም ደግሜ ማሳሰብ የምፈልገው። እና ማንኛውም ነገር በአንተ በኩል ማድረግ ይችላሉ። እኔም ከመዝጋት በፊት ዝም ብለን ተቸገሩ፣ ተጎዱ፣ ተጎዱ ከማለት አንደኛ ፍትህ መገልገል አለበት። ፍትህ ለእነሱ መድረስ አለበት። ፍትህ ደግሞ ውድ እንደሆነ ሁላችንም እናውቃለን። የተደራጀ ሰውም ኮንትሪቢዩት የምናደርግበት ነገር ካለም በሌላ ጊዜም ተመልሰን እንደምታስረዳን ተስፋ አደርጋለሁ። የተጎዱትን መርዳት እነዚህንም ማጋለጥና ነገር የውን ንጹህ ማድረግ የሁላችንም ኃላፊነት ነው። ዝም ብሎ ለነሱ መበዝበዝ የሚሰጥም ብዙ ሰው አለ። እንኳን ለዚህ ለተጎዱ ወገኖቻችን መስጠት ይቅርናና ይሄን ነገር ምን ምን የት የት ቦታ እንዴት እንደሆነ ወይ በኦንላይን የሚሰበሰብበት ሁኔታም ካለ እሱን ተመካከሩና ታሳውቀናለ። እኛም ያቅማችንን እናደርጋለን። ያ በትክክል ያቅማችንን እንድታደርጉልን በጣም ይስጥልን። እናመሰግናለን። በጣም ብዙ ሰው እየተከታተለ ነው። አመሰግናለሁ። መልካም ጊዜ። አብ እግዚአብሔር ይስጥልን። ለሌሎችም አንድ ለተወሰኑ ሰዎች እድል መስጠት ፈልጋለሁ። ምንድን ነው የሚሰማችሁ? የገጠማችሁ ነገር አለ ወይ? ምን ይመስላችኋል? እኔና የአብ ካወራ ነው ውጪ አሁን እህቴ በጣም የሚገርም አገላለጽ ነው የገለጸችው። ክርስትና እኔም ከደቡብ አካባቢ ነው የመጣሁት። ዋጋ የተከፈለበት ነው። አያቶቻችን ህይወታቸውን አጥተው ነው ዛሬ ያ አሁን ዛሬ ያለንበት ቦታ እየተደረሰው። ያ ሁሉ ቀርቶ እነሱ ዋጋ ከፈሉ፣ እነዚህ ደግሞ በስሙ ዋጋ ይቀበላል። እኔም አውቀው የድሮ ነቢያት ባገለገሉት አገልግሎት ዋጋ ይከፈላል። ዋጋ
ዋጋ ይከፍላሉ ህይወታቸውን ይከፍላሉ ንብረታቸውን ይከፍላሉ ጻድቃን ናቸው ምድራዊን የጠሉ የተጸየፉ ናቸው ያሁኖቹ ደግሞ ምድራዊ ነው ልብሳቸውን ልባቸውን እዩ ኑሯቸውን ምውሉበትን እዩ ገንዘብ እንዴት እንደሚያባክኑ ሚበላ እህል አጥቶ በረንዳ በሚያድርበት ሀገር እየኖሩ 27 ሚሊዮን ይለዋወጣሉ ቅንጡ መኪናዎችን ይለዋወጣሉ እነዚህ ለማጭበርበር እንኳን የማይበቁ ናቸው በእነዚህ ከተጭበረበርን በሌላ እንዴት እንደምንጭበረበርን አይገባኝ መጽሐፍ ቅዱስ ላይ እንደዚህ የሚል ቃል አለ በእግረኞች ጋር ሄደህ እነሱ ከቀደሙ በትክክል ኮት አላረኩ መንፈሱ ግን እንደዛ ነው ከፈረሰኞች ጋር ቢሆን ምን ልትሆን ነው የሚል ከእግረኞች ጋር ተወዳድረህ ከተሸነፍ ከፈረሰኞች ጋር ምንም ልትሆን አትችልም እኔ በነ ዳንሳ በነ እስራኤል ከተታለልክ ከሰማይ ሰዓት በሚያወርዱት በሚመጡበት ጊዜ እሳ ምን ልትሆን እንደምችል አላውቅም ለዛ ነው መረዳት የሚያቅተኝ አንድም ቀን እንደ አሸን የፈሉት ነቢያት ነን ባዮች ቀልቤን ገዝተው አያውቁ በእንደዚህ ቀሽም ቀሽም ማታለል እንጭበረበራለን ብዬም አልጠብቅም ምጠብቀው ምርጦችን ያስታል ተብሎ ትንቢት ተተነገረው ብርሃን መልአክ መስሎ ከሰማይ ሰዓት እስኪያወር ድረስ የሚሰራ ነው እንጂ የኔን ስልክ ቁጥር ስለጠራ ከዛሳ አሁን እኮ በጣም እንደነቀው ስልክሽን ይጠራል ከዛ በኋላ ሃሌሉያ ተብሎ ይዘለላል ከዛሳ የለም አንቺ አታውቅም ስልክሽን መጀመሪያ ስልኩን የጠራው ኢምፕሬስ ሊያደርግሽ ነው እንበልሽ ከዛ በኋላሳ ምንሽ ተፈታ ምን የተኛው ችግርሽ ተቃለለ እስክደውሉ ነው የኔን ሐሳብ የሚሰጠው እስክደውሉ በ6156973 የአባት ስም ተናገር ማን ነው አዎ አባቴ ነው ተዘለለ ተጨፈረ ተዘመረ ለማለት ይከብደኛል እንደዚህ እየዘለሉ የሶፊያን ዘፈን ነው ስሉ ነው አንዱም የማይገባኝ ሄሎ ጤና ይስጥልን ሄሎ ጤና ይስጥልን ሰላም ሰላም ይቻላል ይቻላል ከየት ነው ኦኬ ኦኬ ፕሮግራሜን አይቻለሁ ጓደኛዬ ናት የሼር ያደረገችልኝ እኔ ግን ፎከሱ ላይ ሰውየውን ታነሽ ለማድረግና ቅጣት ይቀጣ ተብሎ እንትን ከማለት ሶሉሽኑ ላይ ቢኬት ጥሩ ነው ለምን እሱም 4 ዓመት ነው ቢዝነሱን ከጀመረ ብለሃል እንግዳ እንደዛ ሲል ሰምቼዋለሁ እና 4 ዓመት ቢዝነስ ሲጀምር አቁም ያለው ሰው የለም የሚፎካከረው ሰው ነው እንጂ የመጣ ማአት ሰው ከሱ የበለጠ ሰራለሁ እያለ ነው እየደገ የመጣው ግን ይሄ ሰውዬ አታክ የሚያደርገው እንዲከተሉት የሚያደርገው ምስኪን ሰዎች ናቸው በልተው ማያድሩት በራሳቸው ላይ ማይተማምኑ ፋይናንሽሊ ሲኪር ያልሆኑ ሰዎችን ህፃናቶችን ወንዶችን ሴቶች እናት አሮጊቶችን ስለሆነ ለእነሱ ትምህርት ለመስጠት ሌላ ሰው በግሩፕ ይሄድ እንጂ የእሱን አካውንት አዘግቼ እኔ የራሴን ስራ ቀጠላለሁ የሚል ነገር አይታየኝም። የሚከተሉትን ሰዎች ስራው ትክክል እንዳልሆነ ለማሳወቅ ለእነሱ ብርሃን መክፈት ነው። አይናቸው እንዲበራ ማድረግ ነው። ኮንፊደንሳቸውን ጌዝ ማድረግ የሚሰጥ ትምህርት መኖር ነው ያለበት። እንደዚህ አይነት ነገር ለእነሱ አይነት ሰዎች አስሩ ከእነሱ ግሩፕ ወስዶ 10 ሰው ብታሰለጥን ቢያሰለጥኑ እነዚህ 10 ደግሞ ደሴ መልእክት እያስተላለፉ የዚህ ሰውዬ ስራ ቅስ እያለ ድምንሽ ያደርጋል የእሱና የተመሳሰሉት ስራ እና እሱ ሊቀጥል የቻለው እና ሊጋፈር እንደዚህ የቻለው አንድ ተው ያለው የለም ሁለት እሱን ትክክል አልሰራም እያሉ ከእሱ ጋር ኮምፒት እያደረጉ ነው የኖሩት ለ4ና ሞደን 5 ይርስ እንደተባለው ኮምፒቲሽን ይቅርና እሱ ስራውን እሱ ደግሞ ራይቱ ነው ፍሪደም ኦፍ ሪሊጅን የሚባል አለ ራይቱን ይዞ ነው የሚጫወተው በሰው ላይ ማሰር ዝም ብሎ አይቻል ግን ለማስቆም እሱን ለማስቆም ለሚከታተሉት ሌላ ተስፋ መሆን ነው ተስፋ ለእነሱ መስጠት ነው ይሄ አይደለም ጂሰስ እኛ የምናውቀው አለም የሚያውቀው ጂሰስ ይሄ ነው ይሄ ነቢይ ዝም ብሎ የሚታይ ነገር አይደለም ነቢይ እንደዚህ ዝም ብለህ መጥቶ አነጋግሮ ይሄንን ችግርህን ሰው የሚያደርግ አይደለም ሪያሊቲውንና እውነቱን እየተነገረ ለተከታታዮቹ ከተነገረ ሰውዬው ስራ አይኖረውም እሱን ማሰር ከተጀመረ ግን እልህ ውስጥ የሚገባ ሰዋል እሱ ትሬል ያደረገው ሰው ማአት አለ በሌላ በኩል ይቀጥላል አ
አይዶንት ኖው ምን ያህል ኖርዝ አሜሪካ እንደኖርክ ሂስትሪ አለ። ዊኮ ቴክሳስ ላይ እርዱ ዊኮ ቴክሳስ ላይ እየተፈጠሩን ታውቃላችሁ። ነብይ ነኝ ብሎ ስንት ሰው ነው ይዞ የገባውና በኤፍቢአይ ዋል ታሪኩን በደንብ ክሊር አልሆነንም ነው። ኤፍቢአይ ገብቶ አቃጠለው ነው የሚባለው። እሱ ግን ገብቶ ኦልሬዲ አቃጠላቸው ተከታታዮቹን ነው የሚባሉት። መንግስት ሲመጣበት አይተው ከሆነ ታስታውስ ከሆነ ወይም ያያችሁ ሰዎች ተናገሩ። እንደዚህ አይነት ነኝ ሲጀምር እንደዚህ ነው። እግዚአብሔር እንዲያሳይቶኛል፣ ጂሰስ እንዲያሳይቶኛል፣ ነብይ እንዲብሎሃል፣ ስራ ታገኛለህ፣ ሚስት ታገኛለህ እያለ ሰብስቦ አዳራሽ ሰርቶ በህዝብ ገንዘብ መጨረሻ ላይ የሰራኸው ስራ ትክክል አይደለም ሲባል አቃጠሉት። ያ ሁሉ ህዝብ ተቃጠለ። ጆንስታውን ላይ ደግሞ ወደ ሳውዝ አሜሪካ እንዲሁ ተባሮ ከአሜሪካ ሲባረር 900 ተከታታዮቹ እኔ ነኝ እናንተ ነብይ፣ እኔ ነኝ እናንተ ጂሰስ ብሎ ሳይናይድ አጠጥቶ የገደላቸዋል። ልክ መንግስት ሊመጣበት ሲል የምትሰራው ስራ ልክ አይደለም ሲሉ አካውንቱን ሲዘጉበት ወደዚህ እንዳንሄድ እነዚህን ሰዎች ለብዙ አመት ፕራክቲስ ያርገዋል። ማንም ተዋላላቸው ኮምፒቲሽን ነበራቸው። እሱ ልክ አይደለም፣ ይሄ ቤተክርስቲያን ልክ አይደለም፣ ይሄ የሚያሳ እየተባለ ኮምፒቲሽን ነበረ። ያስቆመው ሰው የለም። ምስኪን ህፃን እናት ልጆቿን ይዛ ገብታ ያልወጣቻለች እና ኢትዮጵያ ውስጥ እንዳይደገም አፍሪካ ውስጥ እንዳይደገም ለማድረግ እነዚህን ምስኪን ሰዎች ከታች ማስተማር ነው፣ ከታች ተስፋ መስጠት ነው። ይሄን ካላደረግን ይሄን ብታ ሊታሰር እና ዛሬ ይሄ ሰውዬ አካውንቱ ቢዘጋ እሱን የሚመስል ነገ ይመጣል። ህጉ ስለሚፈቅ ፍሪደም ኦፍ ስፒች ይባላል። ፍሪደም ኦፍ ሪሊጅን የሚባለውን ህግ ተከትለው ነው የሚሰሩት ብዬ ነው ማምነው። እና ሴትን አሰልጥኑ፣ ሴትን እምነት እንዲኖራት በራሷ እንድትተማመን ማድረግ ነው። እያንዳንዱ ቤተክርስቲያን እሱን አሚነ ቸርቾች እሱን እቃወማለሁ የሚሉ ሊደሮች ስፕሪቹዋል ሊደሮችም ካላችሁ ኮምፒቲሽን ይቅርና እሱን ላሳስር የእሱ ስራ መጥቶ ነው እያሉ ፐብሊክ ላይ ወጥቶ ከመናገር እሱን የሚያስተምራቸው ሰዎች ሄዳችሁ ከህዝብ እርዳታ ጠይቃችሁ ለብቻቸው ወይ ለብቻው ሳይሆን ዋን ኦን ዋን ካውንስሊንግ እንዲሰጣቸው ነው፣ በግሩፕ ካውንስሊንግ እንዲሰጣቸው ነው። ሰልፍ ኮንፊደንሳቸውን እና ፊቸራቸውን ብራይት ለማድረግ መጣ ካልሆነ በስተቀር ሌላም ይመጣል። እሱን ተመስሎ ሌላ ይመጣል፣ በሌላም መልኩ ይመጣል ብዬ ነው የማስበው። አመሰግናለሁ። በጣም ግሩም ሀሳብ ነው። በጣም ግሩም እይታ ነው። ችግሮችን ማጋለጥ ላይ ብቻ ሳይሆን ትኩረት ማድረግ ያለበት መፍትሄውንም በመጠቆም መሆን አለበት የሚለው ትክክለኛ አካሄድ ነው። ጨለማን በብርሃን ማጥፋት እንዳለው እንደ ሄሎ፣ ጤና ይስጥልን። ሄሎ፣ ጤና ይስጥልን። ሰላም፣ እንዴት ነው? ሰላም ነው፣ እግዚአብሔር ይመስገን። ከኋላ ድምጽ ይሰማል፣ እሱን ይቀንሱና ሐሳቡን እንንስ። ኦኬ፣ ሐሳቤ እኔ መጠይቅህ ነብይ በሚባለው ታምናለህ አንተ? እውነተኛ ነብይ አለ ብለህ ታምናለህ? አሁን እያወራን ያለነው ነገር ሌላ ነው፣ ከዚህ ጋር የሚያያዝ አይደለም። ይቅርታ፣ እኔ መጠየቅ ሳይሆን በተነሳው ሐሳብ ላይ አስተያየት እንዲሰጡ ነው። በተነሳው ሐሳብ ይሄ ነገር ሌት ነው፣ የሰው ምስት ሲያባልጉ ምናምን ያኔ ነው እንትን ማለት የነበረባቸው። አሁን እኔ የመውቀስ አይደለም፣ ዛሬ ሰምተህ ሊሆን ይችላል። ዛሬ ስለመጣህ ዛሬ አይደለም ሊሆን የሚችለው። በተነሳው ሀሳብ ላይ ጤና ይስጥልን። ሄሎ፣ ጤና ይስጥልኝ። ሰላም ነው? ከየት ነው? እግዚአብሔር ይመስገን። ስሜ ለትንሽ ጊዜ ይቆይና ከጀርመን ነው የምደውለው። እሺ። እኔ ዋናው በሁለት ነገር ላይ ነው ሀሳብ መስጠት የምፈልገው። አንደኛ ህዝቡ ራሱ ማለት በህዝቡ ላይ ምን ያህል የእግዚአብሔርን ቃል በጥልቀት ያውቃሉ? ምን ያህል ምን ያህል ነው ከእግዚአብሔር ጋር በግል ግንኙነታችን ያለው? ሁለተኛ ደረጃ ደግሞ እኛ የግል ህይወቴን ባካፍል፣ እናቴ ታማ ነበረ፣ አሁን በህይወት የለችም። የታመመች ጊዜ አዲስ አበባ ነበርኩኝ። ገስታው ሳለ የሚጸለይበት እና የማን ነው? ኤርሚያስ ይባላል። እሺ። እና የኤርሚያስ ገስታው ሳለ ሰሞኑን ስልክ ደውሎልኝ ማለት ነው። እና ለምታስታምመውም ትከፍላለች እናትየውም እናቴም
ይቀበሉ እኔ ሰዎች ማለት ነው። አማካችሁ ፈውስ በገንዘብ አይገዛም። የእግዚአብሔርን ፍቃዱን በግድ በገንዘብ ልናስቀይር አንችልም። ከዛ ቤት ውስጥ እህቶች አሉኝ በሌላ እምነት እንደዚህ ፕሮቴስታንት የሆኑ እነሱ ተመካከሩ ይዘው አስገቡ ኤስቶስ ውስጥ ማለት ነው። ለሶስት ቀን 25,000 ብር ነው ከፍላ የወጣችው። ከዛ ተፈወሰች ተባለ። ቤት ውስጥ ልዩ ፕሮግራም ተደረገ። እዛ ፕሮግራም ላይ ግን እኔ ደስተኛ አልነበርኩም። መካፈል ስለነበረብኝ የቤተሰብ ፕሮግራም ስለሆነ መካፈል ስለነበረብኝ ተካፍያለሁ እዛ ፕሮግራም ውስጥ ማለት ነው። በቤታችን ውስጥ በተደረገው ፕሮግራም ማለት ነው። ከዛ እናቴ አልኳት አባል አልኳት እናቴ አንቺ አትናወጪ ጌታ ብትሞቺ ዘመንሽ ሙሉ በጌታ ነበርሽ። በነገራችን ላይ እኛ ሰበንዳ አድቬንቲስቶች ነን። እኔ ግልጽ አድርጌ ልንገር፣ በቃ እናቴ ማክራሪ ሰበንዳ አድቬንቲስት ነበረች በወቅቱ ማለት ነው። ግን ህመም ነው እህቶቼን ተናወጡ፣ ማንም መቆም አልቻለም በወቅቱ። እኔ ብቻ በቤት ውስጥ ፋይት አደርግ ነበር። እግዚአብሔር ግን አልፈቀደም፣ የእሷን ፈውስና በህይወት መኖር አልፈቀደም። እሱ ያየላት ነገር ስለነበረ ተፈወሰች ተባለ። 25,000 ብር ከፍለን አስበው፣ ተፈወሰች ተባለ። አልተፈወሰችም። እናቴም በህይወት በአሁን ሰዓት የለችም። እና በጣም በጣም ደግሞ ከሚገርምህ ፓርት ኤርሚያስ እራሱ የሚገኘው በሶስት ቀን ውስጥ ባደረችበት ሰዓት የተገኘው ለግማሽ ሰዓት ነው ሊጸልይላት ይመጣል የተባለው ማለት ነው። ይህ ሁሉ የሚከፈለው ለዛች ሰዓት ነው እነሱ ያው ምግብ ከደጅ አይገባም ነው የሚሉት። ምግብ ለሶስት ቀን እዛው ነው የሚበሉት እዛው ነው የሚጠጡት ተብሎ ለሱ ጭምር 25,000 ብር የተከፈለው። ግን እኔ እሱም አይደለም እኔ አሁን እናቴን መጨረሻ ላይ ያለችው ነው ደስ ያለኝ። በንሳ ማለት በቃ እግዚአብሔርን በግሏ የምታቅናት አንዳንዴ ነገሮች በዘንበሙ ጊዜ፣ ነገሮች በዞሩብን ጊዜ፣ ነገሮች ደግሞ በጎርፍ በተሞሉ ጊዜ አቋራጭ መንገድ አንፈልግ፣ በእምነት እንቁም። ያ ነቢይ ዋሽቶ አተፈውሰሻል ሂጂና ተመርመሪ ውጤት አምጪ ነው ያላት። ለአንድ ቀን ደስታ ሰጣት። ለአንድ ቀን ሄዳለች መሰላት። ለአንድ ቀን ተደሰተች ዘለለች ለአንድ ቀን። ከዛ በኋላ እህቶቼ አሁን ምንድን ነው የምትሉት? ሰባሁን አማማት ተመልሳ ታመመች ምንድን ነው የምትሉት ብዬ ጠየኳቸው። ከዛ ስላቸው አንቺ ስላላመንሽ ነው። ማን ነው በማን ነው የማምነው? በነቢይ ነው ወይስ በእግዚአብሔር ቃል ነው የማምነው? የእግዚአብሔር ቃል ምንድን ነው የሚለው? ቢሆንሳ በአንቺ እምነት ነው በሌላ ሰው እምነት ነው? አንቺ ለራስሽ አይደለም ሄድሽው፣ እነሱ አምነው ከሄዱ የማዘር እምነት ነው ወይ ደግሞ የወሰዱ ሰው እምነት ነው። አንቺ መጀመሪያም ፈቃደኛ አይደለሽም። ከአንቺ እምነት ጋር የሚገናኝ ከሆነ እግዚአብሔር ጻድቅ ፈራጅ አይደለም ማለት ነው። በአንቺ አለማመን እናትሽ ላይ ጉዳት የሚያደርስ አምላክ እኔ አላውቅም። እዚህ ጀርመን ውስጥ ራሱ ለፕሬዚዳንት የሚልኩ ሰዎች አውቃለሁ። እኔም ብዙ መረጃ አለኝ። በወር በየወሩ እያዋጡ የሚልኩት አለ። ዋናው ነገር ልናስተውል የሚገባው ነገር እግዚአብሔርን በግላችን እንወጥ። እንዴ ገና እኮ ነው፣ ይሄ እኮ ገና ጅማሬ ነው። ምንድነው ከሰማይ ሳት ሲያወርድ ምንድነው አታመልኩም ተብሎ ቤተክርስቲያን ሲዘጋ ምንድነው? ገና እኮ የሚመጣው ነገር ያስፈራል።
ሰው እኔ አንዱም ከፕሮቴስታንት ዓለም እየራቀ የመጣው መጽሐፍ ቅዱስን ማንበብ ተተቶ ከሐዋርያት ነን ነቢያት ነን ቢሾፕ ነን ከመሉት አፍ የሚወጣ ቃል ነው ሰው እየተጠማ ያለውና ከእውነተኛው ከመጽሐፍ ቅዱስ ቃል እየራቀ በመሪ መስረኛል በእነዚህ ኢቨን ለማጭበርበር የሚበቁ አይደሉም ለኔ በኔ እምነት ማለት ነው። አመሰግናለሁ በጣም ስለሰጠሽን መልካም መልካም ማብራሪያ። በቃ አመሰግናለሁ ጥሩ ፕሮግራም ነው ከተለበት። አመሰግናለሁ ግሩም ግሩም ማብራሪያ ነው ከሰማን በቂ ከበቂ በላይ ነው ከሷ በላይ አሳምረይ መናገር አልችልም። ሚያሳየው በእነዚህ ከተታለልን ቅድም እንዳለችው ሰዓት የሚያወርድ ሲመጣ ያለም በቤተክርስቲያናትን ጣርገው ይወስዳሉ ማለት ነው መንግስታትን ያንበረከካሉ ማለት ነው። ለአንድ ሰው ድልስትና ላጠቃለል እስከሆነ ያልተነሳ ሐሳብ ካለ መፍቴው ማወቅ ነው። ህዝበ ዕውቀት ከማጣቱ ተነሳ ተፍቷል አለ መጽሐፍ ቅዱስ ውስጥ። ከዕውቀት ጋር የተጣላን ሰው ነው እነሱ እንትምሉት የሚያድኑት። በተለይ ከዕውቀት ጋር ከተፋታችሁ ለነሱ መጠቀሚያ ነው የምትሆኑት። ሄሎ ጤና ይስጥልን። ሰላም ነው? እግዚአብሔር ይመስገን። ማን ልበል ከየት ነው? ወላም ባላለው ከስዊድን ነኝ። እስቲ ሐሳብህን እንስማ ወዳጄ። ከስዊድን ይሰማል? ከስዊድን አዎ ከስዊድን። ኦኬ ይሰማል ይቀጥሉ። አዎ በቃ ምን አጥር ያለው ነው አማርኛ ብዙ አይችልም ግን ትንሽ ወስሊበል ነው። አይ ቲንክ የተላለፈ ፕሮግራም ነው አሁን በሌላ ላይን ላይ ያለውት ሌላ ጊዜ ደመልሰው ይደውል። ላይቭ አይደለም ትላንት በተላለፈ ፕሮግራም ነው ወዳጃችን ሐሳብ እየሰጡ ያሉት ለዛ ነው የዘጋው። ታንደ ላይቭ መሆኑንም ትንሽ ይዘነጋሉ። ላይቭ የሆነውና የተላለፈ ፕሮግራም የዛሬን ፕሮግራም በዚህ እናጠናቀቃለን። ሁሌ በተቻለን መጠን በዚህ በየሳምንቱ አንድ ቀን በዚህ ዙሪያ ያሳብ እንካፈላለን። እንግዶችን ከኢትዮጵያ ያስገባው እዚህም አካባቢ ያላችሁ አውሮፓም ይሁን አሜሪካን የምትኖሩ ሐሳባችሁን እንድታጋሩ እድል መስጠት ፈልጋለሁ። ግን ሁሌ በሳምንት ዛሬን ይሄን ፕሮግራም ለማስቀጠል ሐሳቡም አለን ግፊቱም አለ ከኢትዮጵያም በኩል እዚህም ካላችሁ ሰዎች በዚህ ዙሪያ እንድንሰራ እግዚአብሔር በፈቀደን መጠን በዚህ ዙሪያ እንሰራለን። ተቃራሪ ሐሳብ አለን የምትሉ ሰዎች በውስጥ መስመርም ልታናግሩን ትችላላችሁ። የኛ የምንለው ብቻ ሳይሆን የእናንተንም ለማስተላለፍ እንፈልጋለን። ስሙ መሃል እንደሆነ ሁሉ ለፖለቲካ ብቻ አይደለም መሃል የሚሆነው ለሃይማኖትም መሃል ይሆናል። ነቢያቶችም ፈቃደኛ ከሆናችሁ አንዳንዶች በውስጥ መስመር እናወራለን ግን በአደባባይ ለመምጣት ፈቃድ የላችሁም። ፈቃደኛ ከሆናችሁ በአደባባይ መጣችሁ እናንተም ትክክለኛ ነቢያት ስለመሆናችሁ ከእግዚአብሔር ስለመላካችሁ ልታስረዱን እድል መስጠት እንፈልጋለን። ከዛ ውጭ ግን የዛሬን ሐሳብ ተቀለው እህቴ ከጀርመን እንዳለችው ነው እንወቅ እንጠንቀቅ። ካናዳም እንዳለችው በመቃወም ብቻ የሚፈታ ችግር አይደለም
በማስተማር ውሸት አንዱ መጥፊያ መንገድ እውነትን መግለጥ ነው። በግርግር አንመን፣ በብዛት በሰው ህዝብ ብዛት አንመን፣ በሙዚቃ ጫጫታም አንመን። ቃሉ ምን ይላል ወደምለው እንሂድ። ቃሉን እንከተል። ከቃሉ በላይ የተለየ መገለጥ እኔ ከየት እንደሚመጣ አላቅም። እግዚአብሔር ያልነገረን ቃል ከነቢያት የምንሰማ ምን እንደሆን አላቅም። ስለዚህ ስስ ልብ ለእግዚአብሔር ኑርን እንጂ ስስ ልብ ለነቢያት ነን ብለው ለሚመጡት አይኖር። መመርመር ደግሞ ኃጢአት አይደለም። የቤሪያ ሰዎች ናቸው አይደለ? ጳውሎስ ሰብኮ ከሄደ በኋላ እሱ የሰበከውን እግዚአብሔር ቃል ነው ወይ ብሎ መርምረዋል። እንግዲህ ጳውሎስን የሚያህል ታላቅ አገልጋይ እንደዛ ከመረመሩ እኛ እስራኤል ዳንሳን መመርመርን እንደ ወንጀል ካያችሁ በጣም አስቸጋሪ ነው የሚሆነው። ቃል ገልጠው የማያነቡ ዝም ብሎ እጅ የጫኑ ተባርካህል የሚሉትን መጠየቅ እንደ ኃጢአት እንደ መቅሰፍት የምትቆጥሩም ወገኖቻችን ከዛም አጉል እምነት እንድትመለሱ ማሳሰብ እንፈልጋለን። ቀናቸው የተባረከ ይሁን። መልካም ጊዜ ይሁንላቸው።